my crystals behold, at this we dread now. ሶል ቦዲን ስናይ ሰው መንፈስ ነው ነፍስ አለው በስጋ ውስጥ ያድራል ብለን ጀመርንና ቀጠልንና እዚህ ደርሰናል ማለት ነው። እግዚአብሔር ይባርከው። ስለ መንፈስ አየን። መንፈስ ማንነታችን ነው ወይም ደግሞ ቦርን አገን ያደረገው ስፒሪታችን ነው። ኢየሱስ ጌታ ነው። መጽሐፍ በሌላ ሮሜ ላይ ሲናገር በአንዱ በኩል ሞት ገባ ነው የሚለው፣ በአንዱ በኢየሱስ ክርስቶስ በህይወት እንነሳለን ነው የሚለው። ሃሌሉያ። ምንም ይሄ ሞደፊክ ሞት የለም። ሞት ሞተ ነው የሚለው። ድብን ብሎ ሞቷል። እንደለመደው እጁን ዘርግቶ ደግሞ ከዛፉ ፍሬ ከህይወት ዛፍ ፍሬ ደግሞ እንዳይበላ ከኤደን ገነት አስወጣው። ለምን? ከኛ አንዳንዱ እንዳይሆን አለ። ዞይ ላይፍ እንዳይካፈል ማለት ከኛ አንዳንዱ እንዳይሆን ከኤደን ገነት አስወጣው። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ መጣና የኃጢአታችንን ሂሳብ በመስቀል ላይ ቀራንዮ መስቀል ላይ ከከፈለ በኋላ መጽሐፍ እንደሚናገረው በርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ስለዚህ ሰዎች ጌታ ኢየሱስ ክርስቶስን የህይወታቸው አዳኝና ጌታ አድርገው ሲቀበሉ መንፈሳቸው ዳግመኛ ይወለዳል። መንፈሳቸው ማለት ማንነታቸው፣ እነሱነታቸው፣ እግዚአብሔር የሚያቀው ማንነታቸው ማለት ነው። አዳም በበላ ጊዜ ሞትን ትሞታለህ ነው የተባለው። ስጋ ይሞታል፣ ነፍስ ይሞታል፣ እንትን ይሞታል፣ አንተ ራስህ ትሞታለህ የተባለው ሞትንም ሞተንም ነው። ከዛ በኋላ ፊዚካል ዴዝ ኢትስ ኤ ኮንሲኩዌንስ። ፊዚካል ዴዙ ከስፒሪቹዋል ዴዝ በኋላ የመጣ ነው። ይሄ ፊዚካሊ በቦዲው ብዙ ኖሯል። አቤል ተወልዷል፣ ቃይል ተወልዷል፣ የልጅ ልጅ አይቷል፣ መቶ ምናምን ዓመት ኖሯል። ከዛ በኋላ ፊዚካል ዴዝ ኖቷል። ከዛ በኋላ ዳግመኛ ስንወለድ የተወለደው ማንነታችን መንፈሳችን። አዳም በእግዚአብሔር መልክ ተፈጠረ። ዞዌ ላይፍ አልተካፈለም። የእግዚአብሔር ህይወት አልነበረውም። በኢሜጅ ነው የተፈጠረው። በኢሜጅ በመልክ ተፈጠረ እንጂ በስሪንጅም አላገኘም። በምንም ዞዌ ላይፍ አልነበረው። ባይዚ ከእግዚአብሔር ከተወለድክ ፌል አታደርግም። መጽሐፍ ቅዱስን ዳግመኛ የተወለዳችሁት ይላል። በደንብ ስሙ። ኢየሱስ ክርስቶስ ጌታ። ዳግመኛ የተወለዳችሁት፣ ዳግመኛ የተወለድሽው፣ ዳግመኛ የተወለድከው፣ ዳግመኛ የተወለድነው በሕያውና ሕያው ለዘላለም በሚኖር ከማይጠፋ ዘት ፌል ከማያደርግ ኮራፕት ከማያደርግ የሚያምን ብቻ አሜን ይበስ። አንዳንዴ ነው ጥቅሱን ስለምናገረው ስለምንናገረው ስለለመድ ነው ኖርማል ይመስላል። ለመሰል አጌንስት የሆነ እውነት አለ። ከሚጠፋ ዘር የተወለደ ይጠፋል፣ ከማይጠፋ ዘር ተወልደናል። አዳም ሲፈጠር የእግዚአብሔራዊ ሲድ አልነበረው። ከእግዚአብሔራዊ ሲድ አልተወለደም፣ በእግዚአብሔር መልክ ተፈጠረ እንጂ። ከኔ ጋር ናችሁ? እግዚአብሔራዊ ሲድ ኖሮት ቢሆን ኖሮ አዳም ፌል ማድረግ አይችልም። ለምን መሰል? እግዚአብሔር ፌል ያደርጋል እያልክ ነው። የእግዚአብሔራዊ ዝርያ ጋድሊ ሲድ ፌል ማድረግ አይችልም። ወገኖች እግዚአብሔር ከሆነች ፓርቱ ላይ እንዲቆንጥሮ አልወለደንም፣ ከዛው ዲኤንኤ ተወልደናል። ጋድሊ ከሆነው ከእግዚአብሔር ዲኤንኤ ተወልደሃል። ይኖ ሰዎች ሰውላችሁ እኛ ሞር የጎላብን ሃይማኖት ስለሆነ የእንትን ሃይማኖት የእንትን ሃይማኖት የእንትን ቸርች የእንትን እሱ ስለጎላብን ነው ዋናው ሰብስታንሱን ሰው ሚስ የሚያደርገው። ብራዘር እኛ ስንወለድ ጴንጤ ሆነን አልተወለድንም። የእግዚአብሔር ልጅ ሆነን ከእግዚአብሔር ሲድ ከዛ ዲኤንኤ ከማይጠፋው ዘር ሕያውና ዘላለማዊ ከሆነው ፌል ከማያደርገው የሚያምን አሜን ይላል ከዛ ተወልደናል። አንተ የላይፋችን ቁም ነገር እኮ የላይፋችንን ላይፍ ያሰኘው እኮ የእግዚአብሔር ሕይወት በእኛ መኖሩ እኮ ነው እንጂ የሆነ ሃይማኖት አባል መሆናችን እኮ አይደለም። የተወለድንበት ሲድ ነው በሕይወታችን ዲፍረንስ የሚፈጥር። የሚያምን አሜን ይበስ። ሲዱ ለዚህ ዘሩ በነሱ ይኖራል። የተወለድንበት ዘር ነው ዲፍረንስ ይፈጥረው። ይሄ ዘር ደግሞ ፌል አያደርግም። ጡና ስቲ ፌል አላደርግም። በስ ከመሆን ከመሆን ለራስ አንተ ተናገር እንጂ ፌል አላደርግም። በስ አንድ ሰው በደንብ ያውጃል። ፌል አላደርግም ይበልስ። ሃሌሉያ። ለምን? ዩ ኖ ሁ ዩ አር፣ ዩ ኖ ዩር ሶርስ፣ ዩ ኖ ዘ ዲኤንኤ፣ ዩ ኖ ዘ ሲድ። የሚያምን አሜን ይበስ። ሲድ የተወለድክበት ሲድ ኮራፕት አያደርግ ፌል ማድረግ አይችልም። በደንብ አሜን በዛ። ስለዚህ ወደ አዳም መጠጋጋት አያስፈልግም ማለት ነው። ሃው ቱ ሪኒው ዩር ማይንድ። ዳግመኛ የተወለደው ማንነታችን ኒው ክሪኤሽን። መጽሐፍ ቅዱስ ባይዘ እግዚአብሔር ኒው ክሪኤሽን ነህ ካለ ኒው ክሪኤሽን ነህ። ሳይ አሜን። ኒው ክሪኤሽን ዛት ዘ ባይብል ሴይዝ። ጴንጤና አላለ፣ ጴንጤና ያለ ሰው ነው። ጴንጤ ደግሞ አይደለም።
ጴንጤቆስቴ ማለት 50ኛ ቀን ያ 50 ይሄ ባል ያድዋ ባል ቀን መፈስ ቅዱስ መጥቶ ቢሆን ኖሮ አድዋ ያልን ነበር ነበር ያርበኞች ባል ቀን መጥቶ ቢሆን አርበኞች ልንባል ነበር ገብቷል አይደል ስለዚህ ጴንጤ ናክ አንዳንድ ሰው እኮ ገና አለቀቁ ይህ ዋሬ ነው ክሬሽን ማንም በክርስቶስ ቢሆን ጴንጤ ማንም በክርስቶስ ቢሆን ምንድን ነው አር ዩ ሳይ አም ኢን ክሬሽን ዩ ሃቭ ቱ ቦርድ መሆን አለብን ሳይ አም ኢን ክሬሽን የስ ይኸው ለሚመካ በማን ይመካ ነው የሚለው በቃ እግዚአብሔር ኒው ክሬሽን ነው ጴንጤ ነው ያለ ኒው ክሬሽን ነው ከእግዚአብሔር የተወለደ ማንነት ማለት የገባው አሜን ይበስ አሮጌ ታሪክ የሌለው ማለት ነው ጮና አስቲ አሮጌ ታሪክ የለኝም ማለት ነው ማንም በክርስቶስ ቢሆን አዲስ ፍጥረት ነው አሮጌው ነገር ጥልት ተብሎ አልፏል አላቀውም ላውቀው አልፈለገም የሚያምን አሜን ያሮጌ ሰው የጥናት ውስጥ ማልገባም I'm experiencing Christ. Kagapa amen balsi. Amen. Jesus Christos gitan. Amen. Tashashi ya adamalu. Amen new creation. You are a new creation. Amen. Tuna amen new creation. Amen new creation. Yetashashala adamuch arallachu. You are a new creation. Amen. New creation, new creation. So new creation endo hone kalgeba. ያንድ ጴንጤ ቸርች አባል ሆነ ጴንጤ ቆስጤ አማኒው ክርስቲያን ከእግዚአብሔር ተወልዳል አሜን ስለዚህ ከእግዚአብሔር የተወለደው ማንነታችን ጋር መጽሐፍ ቅዱስ ይናገር ለተቀበሉት ሁሉ በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች ሆኑ ዘንድ ለነርሱ የማ ልጆች ለምን የሰው ልጆች አሉ የእግዚአብሔር ልጆች አሉ የእግዚአብሔር ልጆች ሆኑ ዘንድ ስልጣንን ሰጣቸው አሃ የእግዚአብሔር ልጆች የሚለውን እዛው ጋር ሲያብራራው እነሱ ከእግዚአብሔር ተወለዱ እንጂ እስቲ እግዚአብሔር ብሉ ከእግዚአብሔር ተወለዱ እንጂ ከደም ከስጋ ከወንድ ፍቃድ ምን አላሉ ስለዚህ ከደም ከስጋ ከወንድ ፍቃድ ተወለዳለ ከዛ ደግሞ ከእግዚአብሔር ተወለዳል ከገባም እንትለ አሜን ከእግዚአብሔር ካልተወለደ ከደም ከስጋ ፍቃድ ከናት ካባቱ ተወልዷል ማለት ዳግመኛ መወለድ ያስፈልገ ከናት ካባቱ ተወልዷል ከዛ በኋላ ደግሞ ከእግዚአብሔር ተወለዳል ኢየሱስ ክርስቶስን የህይወታችን አዳኝና ጌታ አድርገን ስንቀበል ከእግዚአብሔር ተወለድማ አየን ኒቆዲሞስ የብሉይ ኪዳን ሰው ስለሆነ ሰው ይሄ ውስጠኛው ሰው እንደሆነ ስለማያውቅ የጠየቀው ጥያቄ ምንድነው ምክንያቱም በብሉይ ቴስታመንት ስለ ስፒሪት ምንም የሚወራ ነገር የለም ስለ ውስጠኛው ሰውዬ አይወራም ከተወራም የሚወራው ስለ ቦዲና ስለ ነፍስ ነው ዳዊት እንኳን ሲናገር ዳዊት አሁን ብዙ የገባው ዳዊት አይደል የብሉይ ኪዳን ሰው ስለሆነ ወደደም ጠላም ቮካብለሪው የለውም ስለዚህ ነፍሴው አታውቂኝ ነፍሴው አታስጠንቂ ነፍሴው እንትን በይ ነፍሴ ነው የሚለው ስፒሪቱን አያወራም ለምን ቦርኔ ገና አይደለም የለምማ ከገባቸው አሜን በሉስ የስፒሪት ወይም የውስጠኛው ሰው የታሪክ የተጀመረው ኢየሱስ ከሙታን በመነሳቱ አሜን ከገባችሁ አሜን ትላላችሁ አሜን ምክንያቱም ይሄኛው ሰው ዘፍጥረት ምዕራፍ 3 ላይ ምዕራፍ 3 ላይ በበላ ጊዜ ሞትን ትሞታለህ ተብሎ ድብን ብሎ ሞቷል ክብር ሁሉ ለኢየሱስ ይሁን አሜን አዎ ለዚህ ነው ከሞት ወደ ህይወት ተሸጋገራችሁ ሙታን ነበራችሁ በኃጢአታችሁና በበደላችሁ ምን ሙታን ነበራችሁ አሁን ግን ከክርስቶስ ኢየሱስ ጋር ሃሌሉያ ህይወትን ሰጠን መጀመሪያ ህይወት ሰጠን አስነሳን በአብ ቀኝ አስቀመጠ አዳም አብ ቀኝን አያቆ አዳም የሚያቆው ኤደን ገነት ነው አንተ አሁን በክርስቶስ ስትሆን ኤደን ገነት አይደለም የሚገባው አብ ቀኝ የተቀመጠው ከገባ ብቻ ምን ትላለህ አሜን ክብር ሁሉ ለኢየሱስ ይሁን እና በኢየሱስ ክርስቶስ ስም ከወጣንበት አንወርድም ማለት ነው You are a new creation. ዳግመኛ ካልተወለድክ እግዚአብሔር መንግስት አትወርስም ሲለው ዳግመኛ ካልተወለድክ እግዚአብሔር መንግስት እናቴ ማህፀን ነው ድጋሚ ምገባው ነው ነው ከሷማ እንዴት ወልዳል አሁን ከሬት ወልዳል ከሷማ ኦሬዲ ተወልዳል አሁን የፈጠጠ ማይዋው እዚህ ፊት ለፊት የምትታየይ የሚታየው ቦዲ ከሷ ተወልዷል አሁን ከሬት ወልዳል ከስጋ የተወለደ ምንድነው አለ ድምጻችሁ ከስጋ የተወለደ ምንድነው ከመንፈስ የተወለደስ እግዚአብሔር ተባረከው ከስጋ ከእናት ከአባታችን ተወልደናል እግዚአብሔር ተመሰገነ ዋናው ማንነታችን ግን ዋናው ማንነታችን ለዘላለም የሚኖር ማንነታችን ከእግዚአብሔር ተወልዷል እግዚአብሔር መንፈስ ነው የሚያምን አሜን ይበልስ እግዚአብሔር መንፈስ ነው በሉስ እግዚአብሔር መንፈስ ነው ከመንፈስ የተወለደ መንፈስ የተወለደው ማንነቴ ውስጥ ደም የለም ስጋ የለም የወንድ እጅ የለበትም የሴት ልጅ እጅ የለበትም ኢየሱስ ያድናል ከእግዚአብሔር የተወለደው ማንነት ውስጥ እግዚአብሔራዊ ኔቸር ብቻ ነው
የጋድ ዲኤንኤ ብቻ ነው ያለው። ከገባችሁ አሜን በሉ። አሜን ሃሌሉያ። ለዚህ ነው ለክ ጨረሰ ስትሄድ ቱታውን ታስቀምጣውና አንተ ትሄዳ ወደ ትሄደ ወደ ጌታ ሄደ በጌታ ቀን ደሞ የማይበሰብሰውን ልብሳል። ኦኬ ስለ ቦዲ ነፍስ ምናምን ስለ መንፈስና ነፍስ ያያየን መጣንና ስለ ነፍሳችን ስናይ ወይታን አሁን የመጨረሻው ይሄ ነፍሳችን ምን ነው ክፍል የመጨረሻው ክፍል ነው ዛሬ ምን ነው ምን አልባት አዳዲስ ሰዎች ካላችሁ ነፍስ የሚለው ክፍል እንደ ጉበት እንደ ኩላሊት የሆነ ቦታ የተወተፈ ነገር ሳይሆን ነፍስ የሚለው መጽሐፍ ቅዱስ ፍቃዳችንን ስሜታችንና ማይንዳችንን ወይም ደግሞ ይሄ ኖሌጅ የሚለው የኖሌጅ ፋካሊቲ ሰብ ኮንሺየስ ኮንሺየስ ፓርት ኦፍ አወር ማይንድ ማለት ነው። ሳይንሱ ኮንሺየስ እና ሰብ ኮንሺየስ ፓርት ኦፍ አወር ማይንድ የሚለው ማለት ነው። ይሄ ነፍስ ይለዋል መጽሐፍ ቅዱስ በተለያየ ስፍራ ላይ የነፍሳችሁ መዳን ፈጽሙ እንደገና ነፍስ ያለው ዕቀት ተሆን ዘንድ መልካም አይደለም እያለ የሚናገረው የዕቀት ፓኬጅ ያለበት ስሜት ኢሞሽናችን ፍቃዳችን ያለበት ያኛው ፋካሊቲው ምን ይባላል ነፍስ ይባላል በእንግሊዘኛው ደግሞ ሶል የሚባለው ፓርት ማለት ነው። እኛነታችን ነፍሳችን አይደለም እኛነታችን መንፈሳችን ነው። ከእግዚአብሔር የተወለደው ማንነታችን መንፈሳችን ነው። እግዚአብሔር በክርስቶስ ኢየሱስ አዲስ ፍጥረት ሲያደርገን ኮምፕሊት አድርጎ ነው የፈጠረን። የቀረብን ምንም ነገር የለም። That's why the Bible says that ቆላሲያስ ምዕራፍ 2 ቁጥር 10 ከ9 እስከ 14 ድረስ ስታነቡ you are complete in Christ. Say I'm complete. I'm complete. Are you? Yes. አትመስሉም እንግዲህ እስቲ I am complete. I am complete. I am complete. You are complete in Christ ነው የሚለው። በክርስቶስ ኢየሱስ complete የሆነ ሰው ነው የተወለደው። ያ ሰውዬ መንፈስ ነው እዚህኛው ውስጥ ነው ያለው። አሁን እዚህኛው ውስጥ ሲሆን ደግሞ ይሄ ቦዲ ለፊዚካል ዓለም የተፈጠረ ቦዲ ነው። ለዛኛው ዓለም አይደለም ይሄኛው ቦዲ የተፈጠረው። አስፋራስ ዩ አር ሂር መጽሐፍ ቅዱስ ስጋና ደም የእግዚአብሔር መንግስት አውርስ አፈር ወደ አፈር ይመለሳል የተባለው። ስፒሪት ቢንግ ደግሞ ፊዚካል ዓለም ላይ መንቀሳቀስ የሚችለው ሌጋሊ መንቀሳቀስ የሚችለው አካል ውስጥ ሲገባ ብቻ ነው። ከአጋር ውጪ ካለ ሌጋል አይደለም ኢሌጋል። ለዚህ ነው እግዚአብሔር እንኳን ምድር ላይ ሲሰራ በሰው ውስጥ ገብቶ ነው የሚሰራው እንጂ አየር ላይ እግዚአብሔር ሰርቶ ማያቅም እንዲህ አይነት ስራ ማይሰራ። ለዚህ ነው በየዘመናቱ እግዚአብሔር ሰዎች ነው የሚያስነሳው። ለምን? የሚጠቀመው በሰዎች ነው። ባይ ዘ ወይ አጋንንትን በሰው ነው የሚጠቀመው፣ እግዚአብሔርን በሰው ነው የሚጠቀመው። ሶ ስፒሪት ቢንጋ የሆነው ማንነታችን የተወለደው ማንነታችን እንደ ማደሪያ እንደ ድንኳን እንደ ቤት የተሰጠው ይሄኛው ቤት ነው፣ ይሄኛው ማደሪያ ነው። ዋናው ማንነታችን ክሌም የምናደርገው እግዚአብሔር ሁሌ አድሬስ የሚያደርገው እግዚአብሔር እንዲህ ነሽ፣ እንዲህ ሆነሻል፣ ተባርከሻል፣ ተፈውሰሻል፣ እንደዚህ ነሽ፣ እንደዛ ነህ፣ እንደዛ ነህ እያለ አድሬስ የሚያደርገው ማንነታችን በክርስቶስ አሸናፊ ነህ፣ ድል ነሽ፣ ነህ፣ ቅዱስ ነህ፣ ጻድቅ ነህ፣ አድሬስ የሚያደርገው ማንነት መንፈስን ዳግመኛ የተወለደው ኮራፕት የማያደርገው መንፈስን። የእግዚአብሔር ስም የተባረክ ይሁን። ከዛ በኋላ የአይምሯችንን ወይም የነፍሳችንን ክፍልና ቦዳችንን ለእኛ አሳልፎ ሰጠን። ኃላፊነቱን ለኛ ባይምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ። ስጋችሁን ቅዱስና ያው መስዋዕት አድርጋችሁ አቅርቡ። ስለዚህ ስጋዬንም ማቀርበው እኔ ነኝ፣ አይምሮዬንም ማድሰው እኔ ነኝ። እግዚአብሔር አድስልኝ እኔ ነኝ ማድሰው። አድሱ ነው የሚለው። ባይምሮ መታደስ ተለወጥ፣ ተለወጥ ራስ። ክብር ሁሉ ለኢየሱስ ይሁን። How to renew your mind? እንዴት ብለህ ነው ባይምሮ መታደስ የምትለወጠው? ስላይምሯችን ወይም ደግሞ ነፍሳችን ውስጥ ስለተሰገሰገ ብዙ ዕቀትና ስለተለያዩ ነገሮች ባለፈው ስነ ካርናል ማይንድ ስፒሪቹዋል ማይንድ የፍጥረታዊ ሰው ማይንዱ ምን ይመስላል? የካርናል ወይም ደግሞ ስጋዊ ሰው እንዴት ማይንዱ ምን አይነት ነው? ስፒሪቹዋል የሆነ ሰው እንዴት ነው ማይንዱ? ስለ ስፒሪቹዋል ስትሮንግሆልዶች እንዴት ይገባሉ? ወይም ደግሞ ምሽግ ምሽግ የሚለው መጽሐፍ ቅዱስ በእንግሊዝኛው ስትሮንግሆልድ፣ እነዛ ስትሮንግሆልዶች ከምን ከምን ይገባሉ? ገብተው ይቀመጣሉ? ስለ ጥምጣም ስለ የተለያዩ ምሳሌዎች እየወሰድን ስለዚህኛው ፋካሊቲ ስናይ ከርመናል። So how can I renew my mind? ኢየሱስ ክርስቶስ ጌታ ነው። አሜን። እውላችሁ በእግዚአብሔር ቤት ውስጥ ሁለት አይነት ሰዎች አሉ። በብሉይ ኪዳን የዳዊት አይነት ሰውና የሳውል አይነት ሰው አለ። በአዲስ ኪዳን ስትመጡ ደግሞ የማርያም አይነት ሰውና የማርታ አይነት ሰው አለ። የዳዊትና የሳውልን በዛኛው ኪዳን ስትመለከቷቸው ላይፍ ስታይላቸው ምንድነው? ያንደኛው ዲሚኒሽ ያደረገ ይላል፣ ያንደኛው አክሰለሬት ያደረገ ይላል። የገባው አሜን ይላል። መጽሐፍ ቅዱስ ሲናገር የዳዊት ቤት እየበረታ ይሄዳል የሳውል ቤት እየደከመ ይሄዳል ማለት ነው። ምንድነው ሲባል ሁለቱም የቀባቸው እግዚአብሔር ነው። ሁለቱም በአንድ ሰው ጅን የተቀቡት ቅባቱ ልዩነት የለውም። ያነገሳቸው እግዚአብሔር ነው። አንዴው ልዩነታቸው ማይንዳቸው ብቻ፣ አስተሳሰባቸው፣ አቲቲዩዳቸው፣ ሞቲቫቸው ይሄ ብልሹ የሆነና አት ዘ ኤንድ ኦፍ ዘ ዴይ ስለ ዳዊት የተጻፈውን አዲስ ኪዳን ላምጥቶ እግዚአብሔር ሲናገር ዳዊትን አለ ማንንም ሰው እግዚአብሔር እንዲያለ ነው ዳዊትን ግን እንዲያለ እሱ እንደልቤ ነው። የገባው አሜን።
داويت بمدر سيملالس يتملالسبت مايند سيت اتيتيودو يتملالسبت اتيتيود اغزابيراوي اتيتيود املكاكتو ايتاو قنقاو نغغيرو اغزابير اندمياي يا اري غبو امني بس داويت از نوت سيلف سنترد داويت سيلف سنترد يب داويت ملالس ينبرو باغزابير ليب نو داويت ملالس ينبرو باغزابير مايند لك موسى ببلو كيدان بزانيو በህጉ ዘመን ደግሞ ሙሴ እንዲላ አንድ ወቅት እግዚአብሔር ፊት ቆመና ሙሴ እንዲያል ይሄዝብ ከመጣፋ የኔን ስም ከህይወት መዝገብ ላይ ምናምን በተሰርዘው ይሻላል አለ። ማለት በእግዚአብሔር አዊ ልብ የሚመላለስ ማለት ነው። አረ ኢየሱስ ጌታ ነው። አሜን። ሳውል ጋር ስትመጣ everything ቢያሳብብ በሰው ነው ቢያሳብብ ባየሩ ነው ቢያሳብብ በእንትን ነው ሰበቡ በሙሉ ማይንዱ ምድራዊ አቲቲዩዱ ምድራዊ ነው ቲንኪንጉ ምድራዊ ነው ስጋዊ ነው ከነገራ ስለዚህ የዳዊት ቤት እየበረታ ሄደና የዳው የሳውል ቤት እየደከመ ሄደ። በእግዚአብሔር ቤት ውስጥ ሁለት ተነሶች አሉ። አክሰለሬት ይያረጉ ከስትሪንግስ ወደ ስትሪንግስ ከግሎሪ ወደ ግሎሪ ከክብር ወደ ክብር ሃሌሉያ ከኃይል ወደ ኃይል ይሄዱ። በብዙ ቻሌንጅ ላይ አልፉ ይችላሉ። ነገር ግን ይሁን አንዱ ቻሌንጅ ሳይወፍራቸው አንዱ ፕሮሞስ ያረጋቸው የገባው አሜን ይበልስ። አው ካንዱ ክብር ወደ ሌላው መሰላል ካንዱ ከፍታ ወደ ሌላው ከፍታ እየተሸጋገሩ እየበረቱ ይዳሉ ማለት ነው። ክብሩ ሁሉ ለኢየሱስ ይሁን። when you come to Saul የሳውል ጋር ስለተጣረሙ ዲሚኒሽ ያረገ በከባድ ፍጥነት ዲሚኒሽ ያረገ ይዳል ማለት ነው። its attitude come to new testament በተከስታን ከመወለዷ በፊት ምሳሌ አርጎ የሚያሳየን ዳዊት ማን ነው ማርታንና ማርያምን ነው። ማርታ she was busy የእግዚአብሔር ቃል ጊዜ የላትም ለመማር ጊዜ የላትም ለሜዲቴሽን ጊዜ የላትም ለፕሬየር ጊዜ የላትም she is busy ስለዚህ ኢምፒቲ ነች ማለት ነው። ምንም ታቆ የሰማይን ነገር አታቀም የሰማይን ነገር አታስተውልም። ሐሳቧ ምድራዊ ነው እይታዋ ምድራዊ ነው ካልኩሌሽኗ ምድራዊ ነው ንግግሯ ምድራዊ ነው አስተሳሰቧ ምድራዊ ነው ዘዌሽ አክት ምድራዊ አውግድራዊ ምድራዊ ላይፍ ስታይል ጋር ስትመጣ ያቺ ማርያም ግን ቁጭ ብላ ምትጣጣነች ትበላለች ንቅንቅ ያለም እንዲያለ ማርያም አለ አንድ ጥቂቱንና አንዱን ነገር ምን ብላለች መርጣለች አለ ኢየሱስ ክርስቶስ ጌታ ነው። እሱ አይወሰድባት መልካሙን መርጣ ላይ ወሰደብን ብሎ ታጠገባቸው ፕሮይስ ጋር መልካሙን መርጣሻል አይወሰድባት ላይፍ ስታይል ጋርና አሁን ላይፍ ጋር ሲመጣ አላዛር የሚባለው እንደማሞታቸው አሁን ያቺ ቁጭ ብላ ስለምትበላ የእግዚአብሔር አይነት ማይድል ያለ ከገባም ይመጣል። ስንብላ ስታስገባ እግዚአብሔራዊ ማይንድ ቢልድ ያረጋች ነው። ከምድር ይሄ ከምድር ትርክ ምርኪ ለቃውታለች ማለት አላዛር ሞቶ ማርያም ተቃወጠች ይላል እንዴ? ማርያም ስትንጫጫ ስትቃወጥ ማርያም አታያት። when we come to ማርታ ግን አንተ እዚህ ሆነ ቢሆን ኖሮ ከነጋናችሁ emotionally she is disturbed restless confused depressed ለምን loaded ይሆነ የገባ የሰማይ ነው ልጅ የለም የገባባቸው የሰማይ አቅም የለም የሚያረጋጋ ካልም የሚያረጋ ሃሌሉያ ካልም የሚያረጋ ኢየሱስ ክርስቶስ ጌታ ነው። በመከራ ውስጥ ሳልፉ በሳት ውስጥ ሳልፉ በወጀብ ውስጥ ሳልፉ በሰይፍ መካከል ሳልፉ ሃሌሉያ ጸንተው ገንጠለው የሚሄዱበትን አቅም የሚይዙበት ታይም የለማ። ስለዚህ ሜዲቴት ያረጉት ያስገቡት ያከማቹት አኩሙሌት ያደረጉት እግዚአብሔራዊ ማይንድ ስለሌለ ትንሽዬ ጉንፋን ይሄ ነገር አስማቲክ ሊሆን ነው እንዴ ያለው ወርድ ስለሌለው ጉንፋኑንም አስማቲክ ይላል ጎትቱ ያስገባው ነው። ወርደልማ ቁጭ ብሎ አልበላማ ቁጭ ብሎ የእግዚአብሔር ማይንድ ወደ ራሱ ውስጥ አላስገባም። ያለው ኖሌጅ መድራዊ ኖሌጅ ነው። እናቱ የነገሩት አባቱ የነገሩት አስተማሪ ፊዚክስ አስተማሪ ባዮሎጂ አስተማሪ የነገሩት መስሪያ ቤት አብሮ ባሏ የነገራት ሚስቱ የነገረችው እንደሱ ነው ያለው እዚህ ውስጥ። ዘን ቁጭ ብሎ ይበላና ያልበላ ትንሽ የነገር ይበቃው የሆነች ነገር ላይ ሼክ ያረጋል። ማርታ በዚህ ሆነ ቢሆን ኖሮ ወንድማችን ባልሞተ ነበር። አንተ እኮ እዚህና ስንል ስንጠራ ምናብ ስላልመጣ ነው ምናብረብረብ በቃ ተገርሞ የሚያት ሁሉ ይመስለኛል። እኔ ጌታ ወይ ጉድ ያኔ እኮ በልተጅ ቢሆን ኖሮ ትረጋጊ ነበር። ያባረ በዚህ ሆነች ኖሮ ቢሆን ኖሮ እኮ ባልባ እንትን ባል ባሱ ባልሞተ ነበር ምናም ከዛ በኋላ ምንም ችግር የለም አሁን እኮ መጥቻለሁ በትንሳኤ ማን እንደሚነሳ ቃል እሱን ማቃለ ብራ ኖሮ በትንሳኤ አሁን ይነሳል አላት። ከገባ ቤት ስላለ ይሁን ሎድድ ኮንግ ሃሌሉያ ሎድድ ኮንግ ዴቪል ዲሲቫረገም ግድ የለም ያልፍላል ትንሽ ታገሰው እንደ መርዶክዮስ እንቱ በሩ ላይ ቁጭ ባልና እንደምን ተጠጣበቀ ያከክን ቢው ጂሰስ ኔም አሁን አልፎላል አየ ወርድ ካለ ዩ አር ሎድድ ማለት ነው። ለችግሮች ዘው መልስ ኦን ዘ ስፖት መልስ እየሰጣት ይላል ማለት ነው። ኦን ዘ ስፖት መልስ እየሰጣት ይላል ማለት ነው። ተገባ አሜን ትላለህ።
ሎድድ ይሆነ እና ያለው በምን ታቃለ መስል ትንሽ የነገር በቃ ባይሆነ ሶፍት ፔፐር ሶፍት ፔፐር የሚያቀጠቅጠው አለ ሶፍት ፔፐር አለ ቦምብ ብታፈነዳ ደግሞ ንቅንቅ ማይላል ለምን ሎድድ ማርያም ወዝ ሎድድ መልካምን መርጣለች ከሷ ምን አይልባት እስቲ ለራሳችሁን መልካምን መርጫሉ ወይስ መልካምን መርጫሉ ከኔ አይወሰድብኝ ሃሌሉያ አሜን ይውላችሁ ውጭ ብሎ የሚበላና የሚጠጣ የእግዚአብሔርን ማይንድ ወደ ራሱ የሚያስገባና በማያስገባ መካከል ልዩነቱ ምን መሰለ የእግዚአብሔር ማይንድ የሚያስገባ እግዚአብሔር ሞቅ የሚያረገው ብቻ ነው ሞቅ የሚያረገው እግዚአብሔር ሞቅ የማያረገው ሞቅ ያረገው ከገባ ምን በርሴ አሜን እግዚአብሔር የሚያስደነግጠው ብቻ ነው የሚያስደነግጠው እግዚአብሔር የማያስደነግጠው አስደነግጠውም እግዚአብሔር ደግሞ አይደነግጥም ስለዚህ በአጠቃላይ የእግዚአብሔር ማይንድ ያስገባ ስትሄድ እምትደነግጣ አትሆን ማለት ነው ከገባቸው አሜን በርሴ እግዚአብሔርም ደነገጠ ምን አብበት አቃለ ነው ይኸውልህ የእግዚአብሔር ማይንድ ያስገባ ስትሄድ በምንም ነገር አትደነግጠም እልቁኑ አስደንጋጭ ሆነ ትሄዳለህ አስደንጋጭ ሆነ ትሄዳለህ ከገባቸው ብቻ አሜን በርሴ አሜን this is one way እግዚአብሔር ቤት ውስጥ ተወልዶ 20 አመት 30 አመት 40 አመት የተቀመጡ አሉ። ነገር ግን የእግዚአብሔር ማይንድ በትክክል ስላላስገቡ ማለት ነው። እግዚአብሔር ረሳይ በቃብሪ ለምን አልበላማ የእግዚአብሔር ማይንድ ይሉ የእግዚአብሔርን ኖሌጅ አላስገባ እግዚአብሔር የሚያስብበትን ያን አስተሳሰብ ወደ ውስጡ ስላላስገባ ሰፈርተኛ በነገረው ስለሚያስብ ማለት ነው። ሰፈርተኛ የሚያንቀጠቀጠው እሱ ማያንቀጠቀጣል ደሞ ለማይቀጥቀጥ ምን ችግር አለ? ሰፈርተኛ ያስደንሳል እንጂ እናንተ ግን ብርቶች ናችሁ። አሜን ጋባረለ እንዴ እንኳን ባስተሳሰብ እንዴ በሴኩላር ወረድ እንኳን ምን እንደብታቀረ የበላና የተማረው ወድቆ ምን አይልም እንዴ በሴኩላር እኮ ነው ማለት ስፒሪቹአሊ በኢየሱስም እየደለባችሁ ነው አሜን እየደለባችሁ ነው ማለት ነው ከገባችሁ አሜን በሉሲ አሜን ስፒሪቹአሊ ሰው የእግዚአብሔርን ቃል እየበላ የሚደልብ ከሆነ any time anywhere anything face ያረጋ ማለት ነው ሃይ ግንባሩ እንደማጡ ታረግና ወጥሮ ማለት ነው ነገር ይሁን ዘሮ ታልፋል እናንተ ዘራችሁ ታልፋላችሁ ምንም ነገር አይዘራችሁ ዘራችሁ ታልፋለ ዘራው ታልፋለ ከገባችሁ አሜን በሉሲ አሜን መጽሐፍ ቅዱስ ላይ ዘ ሆሊ ስትሪ ተመልከት በእግዚአብሔር ቤት ውስጥ እንደ እግዚአብሔር ሰው እንኳን መንገድ ላይ የቀሩና እንደ እግዚአብሔር ሰው የቀጠሉ ይጨረሱ 12 ማን ዕብራውያን 11 ላይ የእምነት አባቶች ተብለው ተጠሩ ማለት ዘ ሆል ተመልከታቸው እስቲ የበላና ያልበላ ነው ልዩነቱ አለመብላት የእግዚአብሔር ማይንድ አለማግኘት የእግዚአብሔር ሐሳብ አለማግኘት እግዚአብሔር ስለዚህ ጉዳይ እይታው ምንድነው እግዚአብሔር ስለዚህ ነገር እንዴት ነው የሚያየው ለዚህ ነው ሁለት ሶስት ሆነ ቁጭ ብለ እኮ ሁለታቸውም እኩል አደነግጡም ባንድ ነገር ላይ አንደኛው ሽሪንክ ያረጋል አንደኛው ነው ነብሮ ነው በቃ ለምን ታቃለ ይሄኛው በልቷል ያኛው ደሞ ገና በበላና ባልበላ መካከል ስፒሪት ዓለም ላይ ልዩነታል ከአንድ ዘር ተወልዶ አንድ አይነት ኔቸር አንድ አይነት ሆሊ ጎስት አንድ አይነት ክራይስት አንድ ግን እዚህ ጋር ሞተሩ ይሄ ማን ይሄ እዚህ ጋር ማኔጅ የሚያደርገው ሰውየው ነው የሚያስወጣውና የሚያስገባው ማለት ነው አስተሳሰቡ ስለ ኢኮኖሚ ያለው እይታ ሮንግ ነው ስለ በሽታ ያለው እይታ ስለ ሰው ያለው አስተሳሰብ እንኳን ሮንግ ነው ከሰው ይልቅ ወይ ቃ ያስቀድማል ከሰው ይልቅ ወይ ገንዘብ ያስቀድማል ወይ ከሰው ይልቅ የሆነ ነገር ያስቀድማል ለምን የእግዚአብሔር ማይንድ የለውም ወገኖቼ እግዚአብሔር ከምንም በላይ ሰው ነው ያስቀደመው እንደውም ይሉ ሰውን እግዚአብሔር እኮ ስለሚወድ ነው የሚያስፈልገውን ነገር ከፈጠረ በኋላ ሰውን የፈጠረው ከኔ ጋር ናችሁ አይደል አዎ ሰውን መጨረሻ የፈጠረው ሰውን ነው እንግዲህ ሲፈጠር ሁሉን ሬዲ አድርጎ ፈጠረ ኢየሱስ ከሰማይ መጣው ለአፈሩ አይደለም ለኔና ላንተ የእግዚአብሔር ልብ ያንን ልብ አግኝተን በዛ ልብና በዛ ማይንድ እንድንተጠርተናል That's why the Bible says that we have the mind of Christ. We have the mind of Christ. ይሄኛው አይደለም ስፒሪት ላይ ያለው ማይንድ ነው ስፒሪት ላይ ያለው ኖሌጅ ስፒሪት ላይ የስፒሪት ኢሞሽን የስፒሪት ዊ የስፒሪት ኖሌጅ እሱ ዘ ማይንድ ኦፍ ክራይስት ነው አሁን ይሄ ማይንድ ነው እዚህ ጋር መጥቶ የሚተከለው የእግዚአብሔር ስም የተባረከው እዚህ ጋር ደግሞ የተሰገሰገ ይገባብናል ቆንጆ ቆንጆ ጓደኞቻችን የከተቱብን አሪፍ አሪፍ መካሪዎቻችን የሚከተቱብን አስተማሪዎቻችን ወላጆቻችን የከተቱብን የትምርቱ ዓለም የከተተብን ኢኮኖሚ የከተተብን ፖለቲካ የከተተብን ሰርዶር ላይ የከተተችብን ሰፈርተኛ የከተተብን የተከተተ ማአት ነገር አለ ወይ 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 ተተልትሎ ማልቀ ማለት ነው በኢየሱስም እኛ ግን ተልትለን እንጨርሰዋለን አው ተልትለን በኢየሱስም እናወጣዋለን አው ተተልትሎ መውጣት ስላለበት ማለት ዛስ ዋይ The way you act, the way you talk, the way you do things, the way you relate with people, it's your mindset. It's your attitude. The way you act, attitude እንኮን መሰለኝ አይደል? አለምሳሌ ሰላም ይለኛል ብለ የምትጠብቀው ሰውዬ ማለት ነው። እንዴ ብለ attitude እንኮን መሰለኝ የክራይስት ልብ እንዴ አይልም ለምሳሌ። ያ የሰው ይሄ የሰፈር የአፈር ነው። እኛ ደግሞ ከሰማይ ነው። አሜን። እስቲ እኔ ከላይ ነኝ ማለት እስቲ ጋር ተዋጽዋል አይደል
የእግዚአብሔርን ላይፍ ኤክስፒሪየንስ ለማድረግ ውስጣችን ያለውን ይሄ ዞዮ ላይፍ አውጥቶ ወደ ውጭ አውጥቶ ለመኖር ማይንዳችን በእግዚአብሔር ቃል መቀየር አለበት። የእግዚአብሔር ቃል ማለት የእግዚአብሔር ማይንድ ማለት ነው። እግዚአብሔር እንዴ አክት እንዳደረግ የተጠራሁት እግዚአብሔር አክት እንደሚያደርግ ነው። አረ ኢየሱስ ጌታ ነው። እግዚአብሔር እንደሚወድሽ ነው እሷን ውደጃት የተባልሽው። እግዚአብሔር እንደሚወድ ነው እሱን ውደደው የተባልከው። እግዚአብሔር እንዴት ነው የሚወደው? እግዚአብሔር አንኮንዲሽናል ይወደዋል። እግዚአብሔር አንኮንዲሽናል የሚወደው ከሆነ አንቺም አንኮንዲሽናል ትወጂዋለሽ ማለት ነው። አንተም አንኮንዲሽናል ትወደዋል። ይህንን ማይንድ ነው ምን ከተው ማለት ነው። የእግዚአብሔር ስም የተባረከ ይሁን። በአዲሱ ሰው የላይፍ ፕሮቶኮል ተመለሰ። የአዲሱ ሰው የላይፍ ፕሮቶኮል ደግሞ ማን አሳየን ሲባል ኢየሱስ አሳየን። ከኢየሱስ በኋላ ማን አሳየን? ጳውሎስ። እኔ እሱን ለመሰልኩ ነው የምሰሉ ብሎ ጳውሎስም አሳየን። የገባው አሜን ይበል። ስለዚህ የአዲሱ ሰው ስታይል የውፎ ስታይል አይደለም። ያየነውን ኑሮ የተባልነውን የተሰጠንን ኢንቨስት ተደርጎብናል። ያንን ላይፍ በኢየሱስ ስም እንኖረዋለን። ለዛ ፈቃደኛ መሆን ብቻ ነው የሚያስፈልገው። የመጀመሪያው ፕሮጀክት በአዲሱ ሰው ማይንድ ሴት ለመመላለስ የመጀመሪያው ፕሮጀክት ምንድን ነው? የአንድ ክርስቲያን አይምሮውን በእግዚአብሔር ቃል ማደስ ነው። ማደስ ማለት ምንድን ነው? አዲሱን የእግዚአብሔር ክርስቶስን እውቀት እያስገባ አሮጌውን ገፈት ደግሞ እያስወጣ ይጥላል ማለት ነው። ስለዚህ በሄደበት ሁሉ ወሬው ክራይስት ክራይስት ነው። ወሬው የሚያወራው ሀሳቡ ሃሌሉያ። ይኸውልህ ሻክኮ ከእሱ ጋር ቁጭ ብለህ ሻክኮ አትመለስም። ሀዘን ተጨምሮበት ዲፕረስድ ሆነ ፍራስትሬት አድርገህ በሽታ በበሽታ ሆነ ምናምን አትመለስም። ይኸውልህ አይምሮ የታደሰ ሰውዬ ጋር ስትሄድ ሞገስ ጨምረህ ትመለሳለህ። ጸጋ ይበዛልሃል። የጸሎት አቅም ይጨምርልሃል። መንፈስ ይጋባብሃል። የቃል አፒታይት ይከፈታል። ከገባችሁ አሜን በሉስ። አሲምፕል አዚዝ። ይኸውልህ አይምሮ የታደሰ ሰው ሶሉሽን ነው። አይምሮ የታደሰ ሰው በሄደበት መድኃኒት ነው። ያዘነ ሲመጣ ማጽናናት ይችላል። ዲፕረስ የሆነ ሲመጣ ነፃ ያወጣዋል። ምንም እኮ ዲፕረስ ያደረገውን ነገር ሳይነግረው እንዲሁ ያወሩ ነፃ ያወጣል። ከገባ አሜን በልስ። የታመመ ካለ ማይንዱ የታደሰ ሰው የታመመው ሰውዬ ገና በፈገግታው ይፈውሰው። ኧረ በእናትህ ደግሞ ለበሽታ ብራም ብሎ ገና በሽታ ገና ማጣጣል ሲጀምር ሰውዬው ነፃ ያወጣል። ለዚህ እኮ ነው እዚህ ብዙ እጅ ሳንጭን የመጡ ቀን ፍሪ ነን የሚሉት። ለዛ እኮ እዚህ የሆነ ዲፕረስ የሚያደርግ ነገር አለቅብን። ኢየሱስ የሰራልን ነግርሃል። ገብቷችኋል ወገኖች? ማይንድ ሴት ነው። ኢትስ ማይንድ ሴት። ከገባችሁ አሜን በሉስ። እንደዛ አልተማር ነው። በክርስቶስ ልብ ልንመላለስ፣ በሱ ማይንድ ልንመላለስ ተጠርተናል። ለዛ ደግሞ አይ ሃቭ ቱ ሃቭ ዛት ማይንድ ሴት። ያኛውን ኖሌጅ ማስገባት አለብኝ። የሰማዩን ኖሌጅ ማስገባት አለብኝ። ክብር ሁሉ ለኢየሱስ። ዛትስ ዋት ዩ አር ዱንግ። ማክሰኞ ስትማሩ፣ አርብ ስትማሩ፣ ፋውንዴሽን ስትማሩ፣ እሁድ ስትማሩ፣ እያገለገላችሁ ያለ ምናምን ዝም ብለህ እኮ ነው የምታስገባው። እያስገባ ስትሄድ ሳታውቀው ጥምጣሙ እየተፈታ ነው። ጥምጣሙ እየተፈታ ነው። አናውቀውም እንጂ ብዙ ጥምጣም ተፈቷል። ኧረ የገባው አሜን ይበል። አንዴ ጊቭ ግሎሪ ለእግዚአብሔር። ክብር አምጪ። ሃሌሉያ። ሃሌሉያ። እናንተ የመፍትሄ ሰዎች ናቸው። ቃል በትክክል የሚበላ ሰው የሶሉሽን ሰው you don't carry problem. ሰው ጋር ፕሮብለም አትሸከም። ተሸከመ ፕሮብለም እንትን አትልም። ሶሉሽን ነው መሰለው። ይሄ ነገር ቸግሮኛል ሲልሽ ምን መቻል እኮ ነው እንትናም እኮ እንትኑ ራት ኢን ዘ ኔም ኦፍ ጂሰስ ሰብረን እንጥለዋለን። አሜን። እናራግፈዋል። አሁን ስንጸልይ ይለቅሻል። አሜን። ከገባ አሜን በልስ። ለምን እግዚአብሔር የተማርከው እንደዛ ነው። ከክራይስት የተማርከው እንደዛ ነው። we have to have that mindset. እግዚአብሔር የተባረከው wherever you go you are solution giver. የትም አጠገብ ያለውን ሰው የትም ግባ ሶሉሽን ጊቨር ነበሩት። come on ወገኖቼ፣ ትውልዱ ላይ፣ ኮሚኒቲው ላይ፣ ሶሻል ሀገር ላይ ሄዴክ ልንሆን አልተጠራን። ሄዴክ ልንፈውስ ተጠርተን። የማንም ሰው ሄዴክ ልትሆኝ አልተጠራሽ። በሄድሽበት የሰውን ሄዴክ ትፈውሻል። you are solution giver. you are medicine. እግዚአብሔር ይላል በክንፎቹ ይላል ሌላ ነገር አለ መድኃኒት በክንፎቹ ላይ በክንፎቹ መድኃኒት ይዞ ነው የሚሄዱ። ሌላው ሌሎች እንደሚሉት ካንሰር አይደለም ይዞ የሚሄዱ። ልጆቼን የማስተምርበትን ካንሰር ተሸክሜ ያለው መድኃኒት። እስቲ ጩና መድኃኒት በል እስቲ። እስቲ በእጆቼ በል እስቲ። በአንደበቴ መድኃኒት መፍትሄ ተሸክሜ እሄዳለሁ። ሃሌሉያ ሃሌሉያ። አንተ ኮንፊውዝ አታደርግም። ኮንፊውዝ ሊሆን አንተ ጋር ሲመጣ ነፃ ይወጣል። አንቺ ኮንፊውዝ አታደርጊም። ኮንፊውዝ ሊሆን ሰው ሲመጣ አንቺ ጋር ነፃ ይወጣል። የገባው አንድ ሰው አሜን ይበስ። ሮሜ 12 ቁጥር 2 የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ
ፍጹም የሆነው ነገር ምን እንደሆነ ፈተናችሁ ታውሱ በልባችሁ መታደስ ወይም ባይምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ። በአጠቃላይ ይሄንን ዓለም ላለመምሰል ይሄንን ዓለም በሁሉም አቅጣጫ ላለመምሰል ባይምሮ መታደስ ተለወጡ። ባይምሮ የመታደስ ነው መለወጡ ማለት እንዴት ነው መለወጡ? መጽሐፍ ቅዱስ ባይምሯችሁ መታደስ ተለወጡ አለ። ኦኬ ህግ ነው የጻነብን አይደለም። እንዴት ነው መለወጡ? እንመለወጥበትን መፍቴ ከእግዚአብሔር ቃል አለ። የእግዚአብሔር ስም የተባረከው ንካል ኤፌሶን ምዕራፍ 4 ቁጥር 23 ባይምሯችሁ መንፈስ ታደሱ and be renewed in your spirit of mind በማይንዳችሁ መንፈስ ይህ አይምሮ ላይ አቲቲዩድክ አስተሳሰብ እይታ እግዚአብሔራዊ ይሁን። ከደጋማችሁ ሲምፕል ኤግዛምፕል ጴጥሮስ ቅናት አለበት፣ የእግዚአብሔር ቤት ቅናት ዚል አለበት። በፓሽን ነው ጌታን ሲከተል ምናምን በቃ ፈጠን ይላል። ብቻ ይፈጥናል፣ ከደጋማችሁ ይፈጥናል። የሆነ ሰዓት ላይ እንግዲህ የፈጠነባቸውን ሰዓቶች ላሳያችሁ። የሆነ ሰዓት ላይ አንዱ የጌታ ተቃራኒ የሆነው ሰውዬ ከዛ ሲመጡ ማለት ነው ሂድ ፈትለክ ብሎ ከመሀል ፈትለክ ብሎ ሄደና ይላል ጆሮውም ምን አለ ይላል። አሁን እሱ ቀንቶ እኮ ነው የቆረጡ። ይኸውልህ ዚል ዊዛውት ማቹሪቲ ዴቪሊሽ ነው። ማይንዱ ሪኒው ስላልሆነ ስላልበሰለ ማይንዱ ሪኒው ስላልሆነ ይኸው ጥፋት ሁሉ ልማት ነው የሚመስሉ። ይኸውላችሁ የእግዚአብሔር ማይንድ እየበዛልህ ሲመጣ የእግዚአብሔር ማይንድ ሲበዛልህ ማለት ነው የእግዚአብሔርን ላይፍ ነው የምትገልጠው፣ የእግዚአብሔርን ቋንቋ ነው የምትገልጠው፣ የእግዚአብሔርን አክሽን ነው የምታሳየው። አጋንንታዊና ምድራዊ አክሽን አናሳይ ማለት ነው። በዘመናችን ወገኖች እኛ ጨው ነን የተባልነው እንጂ አሞሌ ጨው አይደለም። አንተ ጨው ገብቷችኋል? ጨውነቴ እንዲወጣ አይምሮ መታደስ ነው ያለበት። አሁን በጾም ጸሎት አይምሮ አይታደስም። አይምሮ የሚታደሰው በመገለጥ እውቀት ብቻ ነው። የመገለጥ እውቀት ዝም ብዬ ስበላ ምን ያደርግልኛል? ከስፒሪቴ ማይንድ ላይ ይመጣና አይምሮ ያለውን ገፈት ጥርግ አድርጎ ያነሳዋል። ከዛ እግዚአብሔር እንደሚያሰባስባል በክርስቶስ ልብ ልንንቀሳቀስ ተጣጣን። በአይምሯችሁ መታደስ ባይ ዘ ወይ ኤቭሪ ማኒፌስቴሽን አክሽን በለው ንግግር በለው ድርጊት በለው ዘ ወይ ዩ ሪአክት ዘ ወይ ዩ አክት በመስሪያ ቤት በቤት በሰፈር ውስጥ በቸርች ውስጥ ቤት የሚያሳየው አቲቲዩድ ነው። አቲቲዩድ እኮ ሲምፕሊ አቲቲዩድ ነው። ይሄ ማይንድ ሴት ማለት ነው። ስለዚህ መጽሐፍ ቅዱስ ሲናገር ሰው በልቡ እንደሚያስብ አለ። እንደዛው የማስበው ደግሞ በገባበት እዚህ ውስጥ በገባው ዳታቤዝ መሰረት ነው። ስለዚህ ዳታቤዝን ነው መቀየር ያለብኝ። በክርስትና ሰው ኢፌክቲቭሊ ቪክቶሪየስ ኦቨርካመር ሰክሰስፉል ፕሮስፐረስ ሄልዚ ሆኖ መኖር ካለበት አይምሮውን ይሄ ዳታቤዙን ነው የሚቀይረው። ኢየሱስ ክርስቶስ እሱ ጌታ ነው። አለዛ ይሄ ያንዳንድ ቀን ማሸነፍ ያንዳንድ ቀን መሸነፍ የብዙ ቀኖች መሸነፍና ያንዳንድ ቀን መሸነፍ አልተሰጠኝም። ሁሌ አሸናፊ ነህ፣ ሁሌ ድል ነሽ ነህ፣ ሁሌ በጤንነት ትኖራለህ፣ ሁሌ እያስጣልክ ትኖራለህ። ከገባችሁ አሜን በሩሴ። ኢትስ ኤ ማይንድ ሴት። እግዚአብሔር ስታስብ ስለሆነ ነገር አሁን ኢየሱስ እንዴት ነው የሚያስብ? እሷን በተመለከተ አሁን ኢየሱስ እንዴት እያሰበ ነው? እሱን በተመለከተ አሁን ኢየሱስ እንዴት ነው የሚያስበው? አሁን እኔ እንደማስበው ነው የሚያስበው ወይስ እንዴት ነው የሚያስበው? አይ ሃቭ ቱ ሃቭ ዛት ማይንድ። ያንን ማይንድ ነው መያዝ አለብኝ። የገባው አንድ ሰው አሜን ይበል። አሜን። ሃቭ ዘ ማይንድ ኦፍ ክራይስት። ዘ ማይንድ ኦፍ ክራይስት ደግሞ እጅ በመጫን አይገባም፣ ጾም ጸሎት ውስጥ አይገባም። ብሩ ይው ጾም ጸሎትም እጅ መጫንም የራሱ ዓላማ አለው፣ የራሱ ስራ አለው። እነዚህ የማይንድ ሪኒዋል ግን በጾም ጸሎት፣ በእጅ መጫን፣ በጸበል መርጨት፣ በዘይት መቀባት፣ በማረብ በመጠረግ፣ በስሪንጅ በመወይ ባይመጣ እንደዛ ይመጣ። ኖሌጅ ነው የገባው፣ ዳታ ነው የገባው። ዳታውን በዳታ ትቀይረዋል። አጠገብ ያለውን ዳታውን በዳታ ትቀይራለህ ብሩ ካሙ። ለዚህ ነው ጳውሎስ እኔ ካሳዳጅ አሳዳጅ ነበርኩ፣ ከእንትን እንትን ነበርኩኝ፣ ከእንትን እንትን ነበርኩ። አሁንስ አሁንማ በክራይስት ማይንድ ገብቷችኋል? አዎ። ቀድሞ እንዲህ ነበር፣ ቀድሞ እንዲያስብ ነበር፣ ቀድሞ እንዲያደርግ ነበር። ሁሌ የእግዚአብሔር ቃል ወደኛ በመጣ ቁጥር ቀድሞ የምናደርገውን እንዳናደርግ፣ ቀድሞ እንደምናስብ እንዳናስብ፣ ቀድሞ አክት እንደማላረግ እንደማላረግ፣ ቀድሞ እንደምናገር እንዳልናገር ነው የእግዚአብሔር ማይንድ የሚገባብኝ። የእግዚአብሔር ስም የተባረከው። ቀድሞ ማረገውን ማረግ ከሆነ ቀድሞ ምናገረውን ምናገር ከሆነ ቀድሞ አክትም እንደማረግ አክት ሪአክት እንደማረግ ሪአክት ማረግ ከሆነ አልገባኝም፣ ወይም ደግሞ እየበላ ያለሁት ሌላ ነገር ነው ማለት ነው። ስለዚህ ከክብር ወደ ክብር ማለት ከዚህኛው ልብ ወደ ተሻለው እግዚአብሔር ፐርፌክት ወዳለው ልብ ወደዛ ከፍ እያሉ መሄድ። ኢየሱስ ያድናል። ኦኬ። መዝሙር 119 ቁጥር 11 ያ አንተ እንዳልበድል ቃልን በልቤ ሰወርኩ ይላል። እንግሊሹ ግን እንዲህ ይላል
the word have I hide in my heart that I might not sin against you. Against you, ኃጢአት እንዳላደርግ against you, against God እኮ ነው። Against you, ኃጢአት እንዳላደርግ ቃልን በልቤ ውስጥ ተሰወርክ. You see, ይሄንን ዓለም እንዳትመስል ቃሉ ነው በልብ መስወር ያለበት ማለት ነው. Mind ነው መቀየር ያለበት ማለት ነው. ይሄንን ዓለም እንዳትመስሉ ባይመሯችሁ መታደስ ተለውጡ. ቃልን በልቤ ሰወርኩ. ምን አልኩኝ? ሰወርኩታል. ለምን? ቃሉ ፕሮቴክት ማድረጊያ ነው. ቃሉ ሰይፍ ነው. ቃሉ ውሃ ነው. ቃሉ እሳት ነው. ቃሉ anything ሲመጣብሽ የምትመዝዩ ቃሉ ነው. የእግዚአብሔር ስም የተባረከ ይሁን. That's why the Bible says that በክፉ ቀን የሚንበለበለው የጸላትን ፍላጻ መቃወም ትችሉ ዘንድ የእግዚአብሔርን ቃጦር የመንፈስን ሰይፍ አንሱ እሱም የእግዚአብሔር ቃል ነው. የመንፈስን ሰይፍ መዘዙ እሱም የእግዚአብሔር ቃል ነው. ለምን? ቃሉ ከሰወርክ እሱ ነው የምትመዘው. ሌላ ነገር ከሰወርክ ደግሞ እሱ ነው የምትመዘው. ሰው የሰወረውን ነው የሚመዘው. አሁን ቃል ነው እየከተታችሁ አላችሁ የምትመዘው ቃል ነው. በየትኛውም ሁኔታ በየትኛውም ሲቹዌሽን ምንም ነገር ይገጥም በሽታ ሲገጥም ትመስበታል. ኢኮኖሚካል ቻሌንጅ ሲገጥም ትመስበታል. I am already blessed. Whatsoever I touch it prosper ያረጋል. እንዳለ የምትመዘው ከቃል ይሆናል. ቃል ካልበላስ ቃል ካልበላ ጎረቤት አበላ ነው የምትመዘው. ቃል ከበላው ቃል የበላውትን ቃል መዛ ነው. የሚያምን አንድ ሰው አሜን ይበል. ምሳሌ 23 እንዲላል በልቡ እንዳሰበ እንዲሆነውና በላጠጣ ይልሃል. For as he thinks in his heart so he is. በልብ እንደምታስበው እንደዛው ነው የምትሆነው. ለምሳሌ ሜዲቴት የምታረጋው ኮንፌስ ታረጋዋል. ኮንፌስ ወዳረክበት ነው እግርም ሄደው. ገብቷችኋል? ሰው ሁሉ ያሰበውን ይናገራል. የተናገረውን እግሩ ይመራዋል ያደርጋዋል. ልቤ ላይ የሞላው ነው መናገረው. ለዚህ ነው ማቴዎስ ምዕራፍ 12 ቁጥር 33 እስከ 37 ስታነቡ ዛፍ ከፍሬው ይታወቃልና ዛፉን ክፉ ፍሬውን ክፉ አድርጉ ወይም ዛፉን መልካም ክፍሬውን መልካም አድርጉ እማደርገው እኔ ነኝ. ከዛ በኋላ እንዴት እንደማደርገው ይላል. ሰው በልቡ ሞልቶ ከተረፈው ባፉ ይናገራል. በልብ የሞላው ነው ባፉ የሚወጣው. ባፉ የሚወጣው ደግሞ እግርን ይስብና ዛው ጋር ያደርሳል. ከነገራችሁ አፍ የቀደመበት ቦታ ነው እግር የሚከተለው. ባይዞ አፍ ያልቀደመበት እግር አይደለም. ለምሳሌ ጧት ስትወጣ መርካቶ ሌር ነው ትላለህ ለሚስት ወደ መርካቶ እግር ይነዳል ማለት. መስራቤት ነው የሚሄደው ስትልስ ወደ መስራቤት ይነዳል. አፍ ወዳለበት ነው እግር የሚሄደው. የገባው አሜን ይመስል. ለዚህ ነው እዚህ ኮንፌስ የምታደርገው ወደዛ ነው ሙቭ የምታደርገው. ኮንፌስ ወደ የምታደርግበት ነው ሙቭ የምታደርገው. ለምሳሌ የኔ መንገድ እንደ ንጋት ብርሃን ነው ሙሉ ቀን እስኪሆን እየተጨመረ እየገዛ እየተንጀረገገ እየሰፋ እየተስፋፋ ወደፊትና ወደ ላይ ሄዳል. ስለዚህ ወደፊት ነው ወደ ላይ የምትሄዱ. የእግዚአብሔር ስም ተባረክ ይሁን. ለምን ባይብል የሚለው ባፍቃል ታስክ ባፍቃል ምን አለ? ለሚቴሪ ዋንቲ ከዚህ በፊት ነግራችሁ እንደሆነ አላውቅም. አሁን ይሄን ስፒሪቹዋል ቦዲ ሲጨርስ ፌዝን ነው ማስተምረው. ከዚህ በፊት ነግራችሁ እንደሆነ አላውቅም. ስፒሪት ዓለም ላይ there are angels, holy angels and there are demons that defeated devil ማለት ነው. የዴቪል ጭፍራዎቹ ምንድነው ይባሉት? አንድ ሶስተኛ ዲመንስ አብረው ተጥለዋል. ይኸውላችሁ በኢቭል ዓለም ላይ ይሄ ጠንቋይ በለው ምን በለው ማለት ነው ዊሽክራፍት የሚያረጋው ምናምን የሚያንቀሳቀሰው እነዚህ ዲመንስ አንድ ሶስተኛው ነው ፌል ያረጉ ዲመንስ እኔና አንተ ላይ ምንም ፓወር የሌላቸው ሌላው ጋር እንደፈለገ የሚዘንጡ ማለት ነው. እነሱ ዲመኖች አሉ። ለኛ ደግሞ የተመደቡ there are angels. ጡና angel በልሲ we believe by angelic ministry በጣም እናምናለን. ሃሌሉያ. the bible says that they are ministering spirits. ዛር ሚኒስተሪንግ ሚ ዛር ሚኒስተሪንግ ዩ እግዚአብሔርን በሚፈሩ ዙሪያ አልፋ አላፍ መላእክቶች. የእግዚአብሔር ስም የተባረከው. አሁን አንተ ወንበር ላይ ቁጭ ብለሃል ይመስላል እንጂ በብዙ መላእክቶች ተከበነ ያለው. እቤቱ በብዙ መላእክቶች ተከበዋለ. አዳራሹን ብዙ መላእክቶች ሳፎከ ይታርጋውት አለ. የሥጋ አይና አላየው ማለት አየሉ ማለት አይደለም አሉ. አሜን. እዚህ ቁጭ ብለ ሞባይልም ይጮህ ለምን ተቃለ? ኦሬዲ ዌቭ ስላለኩ ዌቭውን አላየ ማለት ሞባይል አይጮህ ማለት አይደለም. ከገባ ምን ትላለ? የገባ ብቻ ምን ይበልሽ? ኦኬ ዌቭ አለ ብለ ስልክን ካነሳ መልአክ አለ እንዴት ብለ አታምን ማለት ነው? ዜሮ አንጀል መልአክቶች ቤቱ ሞልተውታል. የእግዚአብሔር መልአክቶች ቤቱ ሞልተውታል. መልአክቶቹ አጠገብ ነው ያሉት. አንጀል ቤቱን ሞልተውታል. የሚያምን አሜን. We live by faith not by sight. ሳያዩ የሚያምኑ ምንድን ናቸው?
ባይኔ የሆነ ነጭ ዘርፋፋ ለብሶ እየተንጎራደደ መላኩ ገባ ምናምን። አረ ምን ማለት አስፈልገኝም። ዜራ ሬንጅስ አይኔ ከፈተ እንጂ እንደሆነ የጋማ ረጃጅም ናቸው። ከገባ ቤትራለ ዩ አንደርስታንድ ዛት ሳውር ኮንፊደንስ። እግዚአብሔር አለ ያልነው እኮ ቃሉን አንብበን ጨብጠሃል እንዴ? ፊዚካል ሄደ እግዚአብሔርን ጨብጠሃል እንዴ? ቃሉ አለ ብለህ አስገባ። ጌታን ስናስገባ በእውነትም አለ። ውስጣችን ተቀየረ። ሰላም ሰላም አሰኛ፣ እረፍት እረፍት አሰኛ፣ ደስታ ደስታ አሰኛ፣ ዝማሬ ዝማሬ አሰኛ፣ ቃል ቃል አሰኛ፣ ጸሎት ጸሎት አሰኛ፣ ጥላቻ ሳይሆን መውደድ መውደድ አሰኛ፣ አረ እርግማን ሳይሆን መባረክ መባረክ አሰኛ። ጊቭ ግሎሪ ለእግዚአብሔር፣ ክብር አምጡ። ሃሌሉያ። ገብቷችኋል ወገኖቼ? ስፒሪቹዋል ነገር ሪያሊቲ። ብዙ ሰው ለሴንሱ ኮንቪንስ የሚያደርገውን ማመን ስለሚቀለው እሱ ደግሞ እምነት አይባልም። እምነት የማይታየውን ነገር የሚያስረግጥ የሚያስረዳን፣ ተስፋ የምናደርገውን ነገር ደግሞ የሚያስረግጥልን የሚታየውን አይደለም። አሁን ለምሳሌ እዚህ ጋር መቆሜን የሚያምን እጁን ያሳይ። ምን እኔ እዚህ ጋር መቆሜን ማመን ያስፈልጋል? ይሁን እምነት ዘ ኤቪደንስ ኦፍ ዘ አንሲን ሊላለ። እኔ እዚህ ጋር መቆሜ እምነት አያስፈልገውም። እያየኸኝ እኮ ነው። እምነት የሚያምነው የሌለው ነው የሚያምነው፣ ወይም ደግሞ ለዚህ የማይታየውን ያህል። አሁን እምነት ምን ያህል ማአት መልአክ ዙሪያ እንዳለ ያህል። አሁን ይኸውልህ ዙሪያ መልአክ እንዳለ ካመንክ እልልታ ጭብጨባውን ታቀጣለህ ማለት ነው። ሃሌሉያ። ገብቷችኋል ወገኖቼ? እግዚአብሔር የውስጥ አይናችንን ነው ከፍቶ የሚያሳየን። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ቃል የሚልሽንሽ እንጂ ስሜት የሚልሽን አይደለም። ሁኔታው፣ ቀኑ፣ ሰፈሩ፣ አካባቢው፣ ሳምንቱ ያለህን አይደለም። አንተ የእግዚአብሔር ቃል የሚልህን የሚያምን አንድ ሰው አሜን ይበል። ታንክ ዩ ጂሰስ። ካም ኦን ካም ኦን። ይኸውላችሁ አሁን እንገባለን። ሃው እንዴት ነው ማይንዴን ሪኒው ማድረገው? እቺን ፖይንት ስሙኝ። ዋናው ፖይንት እቺ ስለሆነች እንዴት ነው ማይንዴን ሪኒው ማድረገው? ይኸውልህ ፕሮሰስ ዲሆንክበት ነገር ነው ሪዛልት። ቋንቋም፣ ላይፍ ስታይልህም፣ አክሽንህም፣ ዲሲሽንህም፣ ፍቃድህም፣ ስሜትህም ለተገዛለት ፕሮሰስ ድል ሆንክለት ወይም ፕሮሰስ ያረገህ ነገር የተቆጣጠረ ነገር ለዛ አንደኛ ባሪያ ነው ለተቆጣጠረ ነገር። ሁለተኛ ለዛ ነገር ነው አፍ የሚናገረው ለሱ ነገር ነው። እግር የሚራመደው ወደዛ ነው። ሁለንተና ህይወት የሚመሰክረው ስለዛ ነው። ስራ ኤቭሪቲንግ የሚመሰክረው ስለዛ ነገር ነው። ከኔ ጋር ናችኋል? እግዚአብሔር ማይንዳችን ሪኒው የምናደርግበትን ከዛ ከዘፍ ከጆሹዋ ከኢያሱ መጽሐፍ ጀምሮ ያስረዳበትን ነው ማሳያቸው። ሙሴ ከሄደ በኋላ ኢያሱ ነው የመጣው። የእግዚአብሔር ስም የተባረከ ይሁን። ሙሴ ያደረሰበት ድረስ አደረሰና ኢያሱ ነው የተተካው። ኢያሱ ሲተካ ኢያሱ መጽሐፍ ከምዕራፍ አንድ ከቁጥር አንድ ጀምሮ ስታነቡ ከሙሴ ጋር እንደነበርኩ ከአንተ ጋር ሆናለሁ፣ የእግሮች ጫማ የረገጡትን ስፍራ ለአንተ ሰጥሃለሁ፣ በእድሜ ዘመን በሙሉ ማንም አይቋቋምም፣ እንደዚህ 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 አይውል ነገረው። በቃ ከሙሴ ጋር እንደነበርኩ ምንም ችግር የለም፣ ለሙሴ ያደረግኩት አይጎልብህም፣ ሁሉ አላት። ነገር ግን ከአንተ ግን አንድ ነገር እጠብቃለሁ። ይውል በክርስቶስ ኢየሱስ ዩ አር ብለስድ፣ ዩ አር ሂልድ፣ ዩ አር ሰክሰስፉል፣ ዩ አር ቪክቶሪየስ፣ ዩ አር ኦቨርካመር፣ እንደዚህ እንደዚህ። ከአንተ ግን አንድ ነገር ይጠበቃል። የእግዚአብሔር ስም የተባረከ ይሁን። ጸጋው በእምነት ከኛ ጋር ተዋህዶ ስራ ሰርቶ ያ ላይ በህይወታችን ተገልጦ በልጅነት ፕሮቶኮል መመላለስ እንድንችል አሸናፊዎችና ድልነሾች ማንም እስከማይቋቋመን ድረስ። ሃሌሉያ። እስቲ በድሜ ሁሉ በርሲ ለራስ በሉ፣ በድሜ ሁሉ በርሲ ማንም አይቋቋመኝም። ሃሌሉያ። በድሜ ዘመን ይሁሉ ማንም አይቋቋመን። እየገነጠልክና እየደረመስክ አመድ እያረክ ትሄዳል። ከገባ ብቻ አሜን ትላለ። ለዚህ ግን አቅም ታከማቻል። ማይንድ ላይ እዚህ ጋር ያስተሳሰብ ለውጥ ይመጣል ማለት ነው። የአቲቲዩድ ለውጥ ይመጣል ማለት ነው። ያ ደግሞ ዳታቤዝ ነው የሚቀይረው። ድሮ ሰፈርተኛ እንደነገረኝ፣ ቤተሰብ እንደነገረኝ፣ ሐኪም አስተማሪዎች ምናምን እንደነገሩኝ፣ አብሮ ሰራተኞች ምናምን እንደነገር እንደዛ ላስብ አልተጠራው፣ እንደዛ ላስብ አልተጠራው። ሃሌሉ የሰማዩን የተገነደሰው የሰማዩን ላስብ ተጠርቻል። ከገባ አሜን ትላለች። ዶሮ ብታለም ጥሬዋን ነው። ኖ እሱን ላስብ አልተጠራው። ገብቷችኋል? አንዳንድ ሰው ቢያለም ጥሬው ነው። በቃ ያችኑ ያችኑ በቃ ላለፈ ህይወት ተጠርቷል። ለዚህ ነው በላይ ያለውን አስቡ፣ በላይ ያለውን እሹት፣ በአብቀኝ ያለውን በአብቀኝ የተሰወራችሁበትን በዛ በሰማይ ያለውን እግዚአብሔር ልብ ውስጥ ያለውን እሱን ሜዲቴት አድርጉ። እሱን አስቡ፣ እሱን አስቡ። ስለ ሜዲቴሽን አንድ ቃል ንገራችሁ። የግሪኩ ቃል ሜዲቴሽን ወይም ማሰላሰል የሚለው ቃል በግሪክ ቃል በህብሪው ሀጋ ይለዋል። ሀጋ የሚለው ቃል በእንግሊዝኛው ያው ሜዲቴሽን የሚለው አማርኛው ደግሞ አስቡ ብሎ ቆለል አድርጎ ቁጭ አደርገዋል።
ሃጋ እስቲ ሃጋ በሉ እስቲ አሁን ስለዚህ ቃል ስለምንማር ሃጋ በልልኝ ሃጋ በዚህ ድምጻ ሃጋ በሉ እስቲ ሃጋ ካሞን ሃጋ ሃጋ ካሞን ሃጋ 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 ማለት ሜዲቴሽን ሜዲቴት ማድረግ ማለት ከርቶች ቀን ሳር ምናምን ይበላሉ በቃ የተለያየ ሳር ምናምን ይበሉና ማታ ይሄዱና ላሞቹ ጋደም ይላሉ ጋደም ብሎ ከዛ ይሄ የሆነ የሚያጠራቅሙበት ቀን ይበሉት የሚያጠራቅሙበት ከረጢት አለ እዛ ሆዳቸው ሰው እንደዛ አይደለም ከዛ ያወጡትና እንቅልፋቸው በጥቶ ራሱ እኔኩ ለያሱ የተነገረው አንዳንዴ ከርቶቹ ናቸው እንደ ይፈሰሙ ያሉት ማለት ቀደም ሲበሉ ነበር ማታ ለሊትም ሳመነሽጉ ነው የሚያሉት ኢያሱ ምን እንደው ታቃለ የዚህ ህግ መጻፍ ካፋይ ላይ ነገር ግን የተጻፈበትን ሁሉ ተጠብቀና ታደርግዘ የተጻፈበትን ተጠብቀና ታደርግዘ በቀንና በሌሊት ሃጋ አርገው ቃሉን በቀንና በሌሊት ሃጋ አርገው ቃሉን አለ በቀንና በሌሊት ሃጋ አርገው ቃሉን አለ በቀንና በሌሊት ሜዲቴት አርገው ከገባቸው አሜን በሉስ አረ ኢየሱስ ክርስቶስ ጌታ ነው እግዚአብሔር ብርሃኔና መድኃኒቴ ነው እግዚአብሔር ብርሃኔና መድኃኒቴ ነው እግዚአብሔር ብርሃኔና መድኃኒቴ ነው እግዚአብሔር ብርሃኔና መድኃኒቴ ነው የገባ አሜን ይበልስ አው እሱን ትይዝና እሱን ነው መታመነጅገው የገባ አሜን ይበልስ በጧታም በማለዳ አንዱ ሲደውልልህ እሺ ብራዘር እንዴት ነህ ሲለው እግዚአብሔር ብርሃኔና መድኃኒቴ ነው ለምን ለዲስ 9 ሰዓት ተነስተህ ያመነሽከነው የምታመነሽገው ነው መታገሰው ቃል ይበላ ደግሞ ቃል ለማገሰው በናዝሬቱ በኢየሱስ እናንተ 24 ሰዓት ቃል ትበላላችሁ ቃል ታላምጣላችሁ ቃል በቃል በቃል ተውጣችሁ አለ በቃል ፕሮሰስ ዶናችሁ አለ ዩ ሲ ነገር ግን የተጻፈበትን ሁሉ ተጠብቀና ታደርግ ዘንድ በቀንና በቀሌ በሌሊት ቃሉን ሜዲቴት አድርገው ሃጋ አድርገው አንዳንድ ሰው ታቃላችሁ አይደል ቁጭ ብሎ 24 ሰዓት ስለ ሰው የሚያወራ ስለ ሰው የሚያስብ ስለ ሰው አሳይመንቱ ሰው የሆነ በኢየሱስም ከዚህ ህይወት ነጻ ነን አሜን አንድ የሚያምን አማኝ አሜን ይበልሴ አሜን ስለ ሰው ልታወራ ስለ ሰው ልትፈተፍ ስለ ሰው ልናስ አልተጠራን እግዚአብሔር ይባርከው ኢያሱ ምን እንደታቀላችሁ ሙሴ ህዝቡን እዚህ አድርሷል አሁን ደግሞ ማርና ወተት ያለበት የከናን ምድር አለ ወደዛ ምድር ይሄን ህዝብ ይዘምትገበው አንድ ቱል ሰጣለሁ አንድ ዊዝደም ሰጣለሁ ዊዝደሙ ምንድነው ቃሉ ካፋይልኝ ቃሉ ካፈ እንዳይለይ ደግሞ ዊዝደሙ ምንድነው በቀንና በሌሊት ሃጋ አርገው ሻንዳ በቀንና በሌሊት ህግ አልጽንባችሁም ሃጋ አርግ የሚለውንም እተርጉምላለሁ ሃጋ አርገው ሜዲቴት አድርገው ይውረስ ሁለንተና በቃል የተወረሰ ይሁን አፍስ ከፈት በቃል ከፈት አሜን አሬ ገባ አሜን ይበስ አሜን አናንሶ ሻይ ጋርዞ አሁን ይከፈቶ በቃል አይደለም በሌላ ነው ጭስ you are free አሜን say i am free i am free say i am free i am free እግዚአብሔር ተባረክ ይሁን አሜን ምን ሜዲቴት አድርግ በቀንና በሌሊት እንግሊሹ እንደ you shall meditate therein day and night day and night meditate the word of god let me tell you one thing ሁሌ እግዚአብሔር ቃል ለማይንዳችሁ ሳይሆን ለስፒሪታችሁ ነው ላሉ ምክንያቱም የእግዚአብሔር ቃል መንፈስ ነው ህይወት ነው መንፈስና ህይወት የሆነው የእግዚአብሔር ቃል ይመጣና ልባችን ላይ ወይም ስፒሪታችን ላይ ላይት ይበራል ወይም መገለጥ በራልኝ እንደምትሉ ያ ላይት ነው እዚህ ጋር ጥርግ አርጎ የሚወስድል እንጂ ቃሉን በቃሉ ፒኤችዲ መስራት አይምሮን አያድስም በቃሉ ፒኤችዲ አይደለም ፕሮፌሰር ባይብል ሃርቫርድ ቢሰጥ የባይብል የሃርቫርድ ፕሮፌሰር የተባለው ሰው ይባላል መገለጥ ከሌለው ፕሮፌሰር ነው ግን በእግዚአብሔር የልጅነት ፕሮቶኮል ግን የመመላለስ አቅም አይኖርም በእግዚአብሔር የልጅነት አቅም ለመመላለስ ወይ ማይንድ ሪኒው የሚሆነው በይሄ በእግዚአብሔር ይሄ በሰነ መለኮት ፒኤችዲ ምሮት ወደዚህ አይደለም አም ኖት አጌንስት ቲዮሎጂ ቀኝ ቀኝ ያርኩስ ይሰማችኋል እሚውል ላይፍ ላይ መጽሐፍ ቅዱስ እንዴ እግዚአብሔር አምላክ ነው ለኛ ምን አለል ይውል ቃል የቃል ብርሃን ነው ህይወትን የሚቀይረው አሜን ይማምን አሜን ይበልስ አሜን ልክ አሁን የሜዲቴሽን ትልቁ ጥቅም ምንድነው ያላመጥክ ያለ የቃሉ ብርሃን ፍትው ብሎ ይውጣል በሳይኮሎጂ ሞመንት የሚባላል ሳይኮሎጂ የሚባል ትምህርት ተብራጁ እዛ ላይ ሞመንት የሚባል አንድ ሰርፕራይዝ ምትወርበት
ልክ እያመነዠክ እያለ አሞመንታል ያ ላይት የተቀበልክ በሞመንት በራል የስ በቃ ውይ እረፍ አልኩ ይላል እረፍ ውይ የሆነ ነገር ቀለለኝ ይላል ብርሃን ሲበራል ማለት ነው በኢየሱስም የቃሉ ደጆች ተከፍተውላችኋል አሜን when you meditate simple እያመነዠክ እያለ ፓላቫሳ ለዚህ እኮ ዳዊት ጓደኛ የለውም ሰፈርተኛ አያውቅም የሚያውቀው ዋሽንት በግ ሌላ አያውቅም ስለምንም ነገር አይሰማም ከማንም ጋር አይውልም የሚውለው ከበግና ከዋሽንት ጋር ነው ካወራ እግዚአብሔር እንደሚያወራ ትዝታዬ ነው ይለዋል አረ የሚያምን አሜን ይበል እግዚአብሔር እረኛዬ ነው የሚያሳጣኝ የለም በለመለመ መስክ ያሳድረኛል በረፍቱ ዘንድ ይመራኛል ነፍሴን መለሳ ሃሌሉያ ስለ ስሙ በጽድቅ መንገድ መራኝ ወሬው ትዝታው መዝሙሩ ስብከቱ ማሊያታ በኢየሱስም ይሄ መንፈስ ወስዷችኋል እዚህ መንፈስ ውስጥ ገብታችኋል 24 ሰዓት ትዝታሽ እግዚአብሔር ነው አጠገባችሁ ያለው ሰው የ24 ሰዓት ትዝታ እግዚአብሔር ይሁን ብሎ you see ዳዊት እና ሊቀባ ሲመጣ እኮ አባቱ እንዴ ልጆቹን በሙሉ አቀረበና ረሱታል አባቱ የረሳው ጓደኞቹ ረሱት ፍሬንድ የለው ሰፈርተኛ የለው ምትትሮሽ እንጫወት የሚል የለው ማኪያቶን ጠጣም የሚል የለው ምንም የለው ዳዊት ሰምፓር ደንደሳተ ወይ በኢየሱስ በእግዚአብሔር እንዲህ እየሰወረ ያብላችሁ እየሰወረ ያሳድጋችሁ እየሰወረ ያብላችሁ ይሄ መንፈስ ይሁንላችሁ እየሰወረ ያብላችሁ እየሰወረ ያጠጣችሁ በዚህ መንፈስ ማደግ ይሁንላችሁ የቀን ትዝታው የሌሊት ትዝታው በቀን እግዚአብሔር በቀን በሌሊት እግዚአብሔር በቀን ጌታ በሌሊት ጌታ መሳሳስ ጌታ በስራ ቦታ ጌታ በሕክምና ቦታ ጌታ ሲነዳ ጌታ ሌላ ወሬ የለውም ሌላ ሌላ ሐሳብ የለውም ጌታ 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 ጉባኤው ጮውና ኢየሱስ ይበረሲ አንተ ትዝታዬ ነህ ማለት ትዝታ ብለው ሲያስር ሌላ ትዝታ የለውም ትዝታው የሰራዊት ጌታ እግዚአብሔር ነው እስቲ ትዝታዬ ጌታ ነው በሉሲ የብዙ ሰው ትዝታ ብራዘር ሌላ ነገር እኮ ነው ምን ትዝ ይላል ትዝ ትዝ ይላል ምን ትዝ ይላል የሆነ ነገር ሌላ እዚህ ገባ ማትለው ብራዘር የኔና ያንተ ትዝታ እግዚአብሔር ነው ትዝ ካለሽ እግዚአብሔር ትዝ ይልሻል አሜን ትዝ ካለ ጌታ ትዝ ይልሃል አሜን ዳዊት ሌላ ምንም ነገር የለም አንተ ይሁን እንዴ ፋሚሊ ውስጥ ኮ ሪኮግናይዝ አይደረግም እንደ ልጅ ማይታሰብ ከበጎች እንዳንዱ ኮ ነው የሚቆጠረው ብራዘር እንደምንም ይቆጠሩ አንተ ግን ብላ ጠጣ አሜን የገባው አሜን አሜን ዝም ብለ ይሁን ሃሌሉያ let me tell you one thing አቴንሽን ውስጥ ባትገቢ አቴንሽን ውስጥ ባትገባ እዚህ ግባ ባትባል ሚዛን የደፋ ባይመስል ሚዛን የደፋሽ ባትመስል አንቺ ግን ግዴለሽ ምን እነግርሻለሁ እነግራለሁ ዝም ብለ ብላ ጠጣ የምትፈልግበት ታይም አለ በባውዛ ተጎልጉለ ተጠራለ ኖ እሷ ተምጣ ትባላለሽ እሱ ይምጣ ትባላለ ከገባ አሜን ለምን እሚ እግዚአብሔር በዘመናት መካከል ያስታጠቀው ነው የሚጠራው ያስ ያበላው ያጠጣ ለውልስ እንደዛ ተሰውረ የበላ የጠጣ እንዴ እሱ እኔ ጴጤ ሆኖ እንኳን አላውቅር ነበር እንደዚህ ነው እንዴ ለዚህ ነው በእልፍኝ ውስጥ የምትጮኸውን አለ በአደባባይ ይገልጠዋል አለ የገባው አንድ ሰው አሜን ይበልስ ጓዳሽ ውስጥ ቁጭ ብለሽ የምትመዘምጂው ቃል ዝም ብለሽ ሜዲቴት የምታረጊው ዝም ብለሽ የምታመነዥጊው ዝም ብለህ ከአባት ጋር የምታወራው እሱ መድኃኒት ሆኖ ይገለጣል እሱ ሶሉሽን ሆኖ ይገለጣል እሱ ለትውልድ መድኃኒት ሆኖ ይገለጣል እሱ ለትውልድ ሶሉሽን ሆኖ ይገለጣል አንድ አማኝ አሜን አሜን ሜዲቴት ዴይ ኤንድ ናይት ዴይ ኤንድ ናይት ሜዲቴት አርግ ማለት እንደዚህ እግርን አቆላልፈ ቁጭ ብለ እንዲ ስትልዋል ማለት እኮ አይደለም ፕሮሰስ ዱን በእግዚአብሔር ቃል ፕሮሰስ ዱን እየነዳ የእግዚአብሔር ቃል እግዚአብሔር ብርሃኔና መድኃኒቴ እግዚአብሔር ብርሃኔና መድኃኒቴ እግዚአብሔር እረኛዬ ነው የሚያሳጣኝ የለም በለመለመ መስክ ያሳድረኛል በረፍቱ ዘንድ ይመራኛል የገባ አሜን ይበልስ ሜዲቴሽን እንደዛ ነው የሚሆነው ሃሌል ነፍሴን መለሳት ስለ ስሙ በጽድቅ መንገድ መራኝ ገበታን ከፊት ያዘጋጅቷል ጽዋዬ የተረፈ ነው ምሕረትና ቸርነቱ በሕይወት ዘመኔ ይከተለኛል ሜዲቴሽን ይሄኛው ነው ዩር ሜዲቴሽን ይሄ ያንተ ሜዲቴሽን ነው እሱ መዝሙር ይሆንልሃል እሱ ስብከት ይሆንልሃል እሱ ገንዘብ ይሆንልሃል እሱ ቢዝነስ ይሆንልሃል እሱ ትዳር ይሆንልሃል እሱ አገልግሎት ይሆንልሃል የሚያምን ይወስደዋል አለ ለግሬ መብራት ነው
ለመንገዴ ብርሃን ነው አለ። እኔ ሌላ ነገር የለኝም አለ። I have word አለ። ብርሃን የሆነ ቃል አለኝ አለ። እሱን ያበራው ሄዳለሁ አለ። እሱን ያበራው ገባለሁ። እሱን ያበራው ታለሁ አለ። ብራዘር ቃል ካለ ምንም ነገር አያስቆመም። አሜን። If you have the word of God, that word is a final word. የእግዚአብሔር ቃል አለህ? That's a final word. አጠገብ ያለውን ሰው የእግዚአብሔር ቃል ካለ የመጨረሻ ቃል አለ ብሉት። You have final word. ጌታ ኢየሱስ የተባረከው። I have final word. I have final word. Once I say it, I'll amendment answer. Hallelujah. ቦልድሊ ነው ምለው ካፌ ቃል በቀርለ ሪቨርስ አላረገውም አሜን አላረገው። ለምን? ከስፒሪት ሄመስጅ ነው ማውጡ። መቼ ስበላው? ይውል ስበላው ኦሬዲ የጡንቻዬ ፓርት ሆኗል፣ የመንፈሴ ጡንቻ ፓርት ሆኗል። እሱን እመሰዋለሁ። እመሰውና እንደ አንድ ፈንጃ ፈነደዋለሁ ማለት የገባው አንድ ሰው አለኝ በለስ። በሽታ ላይ ወስደህ ታፈነደዋለህ። ኢኮኖሚ ክራይሲስ ላይ ታፈነደዋለህ። ጭንቀት ላይ ታፈነደዋለህ። ችግር ላይ ታፈነደዋለህ። የገባው አሜን ይበስ። የተልሳለ ሰይፍ ተመዘዋል፣ እሳት ተመዘዋል፣ በውሃ መልክ ተመዘዋል፣ በመድረሻ መልክ ተመዘዋል። ሜዲቴት ያደረከው ያስገባው አሲሚሌትድ ሆኖ ካንተ ጋር በእምነት የተዋሃደው እሱ ኢዝሊ ነው ተመዘው። ሶፋ ላይ ሁሌ ነገር የለም፣ ሶፋ ላይ ቁጭ ብለህ ተመዘዋል። ዴይ ኤንድ ናይት ሜዲቴት ዩ ኖ ኢት አንዱ ለቀን ዝም ብለህ ሜዲቴት ያደረገ ቀን እኮ ዩኒት አይደል? ምድሯ እኮ እንትን ትንሳፈፋለ አይደል? መርገጥ መርገጥ እኮ ምድሪቱ መርገጥ መርገጥ እንትን ይልሃል እኮ የሆነ እንትን ይልሃል እኮ። ሰው እንኳን ስጨበጥ በመቶ ኪሎ እጅ የምጨበጥ ነው ይመስል። ለምን? ሜዲቴት ያደረግከው እኮ ጋድሊ ኔቸር ያለው ቃል፣ ዞዌ ላይፍ ያለው ቃል ሜዲቴት ያደረገው። ያንን ክብደት ነው የተጫንከው። ለዚህ ነው አየር እንደተሞላ ሰው ውስጥ ይሞላል። የእግዚአብሔር ስም የተባረከው ውስጥ ያንን ይሞላል። ያንን መዝ እንደ ቀልድ ዝም ብለህ ስታወራ ሰውየው ተፈውሶ ይሄዳል። እንደ ቀልድ ያወራሽ ሰውየው ይጽናናል። እንደ ቀልድ ዝም ብለህ እንደ ቀልድ ያወራ ሰውየው ከእንቆቅልሹ ነፃ ይወጣል። የሚያምን አንድ ሰው አሜን ይበል። ወገኖች ቃል እንዲህ እየተሞላ መንፈስ ያለበት ቃል ስትሞላ መወራጨት እኮ አያስፈልግም። ዝም ብለህ እንዴት ነህ ሰላም ነህ እግዚአብሔር የተባረከው ይው ሜዲቴት ስታረግ እምታዘው ባይ ዘ ወይ ዘ ፕሮዳክት ኦፍ ዩር ሜዲቴሽን ነገር ገብቷል። አሁን አንዳንዱ ከልጅነቱ ጀምሮ ማለት ነው ከልጅነቱ ጀምሮ ከኳስ ተጫዋችነትን ሜዲቴት ያደርጋል። አዘይ እንደው ዘዴ ኳስ ተጫዋች ነው። አንዳንዱ ከልጅነቱ ጀምሮ ዶክተር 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 በቃ ዶክተር መሆን ነው ተፋልጦ መጀመሪያ ኬሚስትሪ ቢጨርስ እንኳን እንደምንም ብሎ ሜዲካል ኮሌጅ በምንም በኩል ይገባል። ለምን? በቃ የሆነ ሜዲቴት ያደርገው ነገር አለ። ከዚህ እንደው 70 አመቱ ምን ቢሆን ዶክተር ይሆናል። ውስጡ ግን ገባህ አይደለ? አዎ። ሰው በልቡ እንደሚያስብ እንደዛው ነው። ወርድ ኦፍ ጋድ ስትበላስ ወርድ ኦፍ ጋድ ስትበላ የእግዚአብሔርን ማይንድ እያስገባት ሄዳል። የእግዚአብሔርን አስተሳሰብ እያስገባት ሄዳል። የእግዚአብሔርን አቲቲዩድ እያስገባት ሄዳል። ስለዚህ አበሻ እንደሚያስብ አታስብም፣ ጥቁር እንደሚያስብ አታስብም፣ ፈረንጅ እንደሚያስብ አታስብም፣ ቻይና እንደሚያስብ አታስብም። እግዚአብሔር እንደሚያስብ ታስባል። የሚያምን አሜን ይበስ። እግዚአብሔር እንደሚያስብ ልናስብ ተጠርተን፣ የእግዚአብሔር ሀሳብ ደግሞ የእግዚአብሔር ቃል። ለዚህ ነው ሀሳባችሁ ከሀሳቤ መንገዳችሁ ከመንገዴ ሰማይ ከምድር እንደሚርቅ እንዲሁ የራቀ ነዋል። የእግዚአብሔርን ቃል ስታስገባስ ሀሳብና ሀሳቡ ይገጥማል፣ መንገድና መንገድ ይገጥማል። ስለዚህ የተራረቀው እየገጠመ ሄድና አንድ ቀን ጋጣ። እሱ እንደሚያስብ ታስባለህ፣ እሱ እንደሚናገር ትናገራለህ፣ እሱ አክት እንደሚያደርግ አክት ታደርጋለህ። የእግዚአብሔር ስም የተባረከ ይሁን። የሚያምን አሜን ይበስ። መዝሙር ምዕራፍ አንድ እንዲህ ይላል። ዳዊትን ቅድም የነገርኳችሁ ምስጉን ነው በክፉዎች ምክር ያልሄደ። በክፉዎች ምን ያልሄደ? እሱ ስላልሄደ እኮ ነው። አይ ጓደኛ የለ እንኳን ክፎች አይደለም ደጎችም የሉት። ምንም እኮ ነው ፍሬንድ የሚባል የለውም። ሶ ምስጉን ነው በክፎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ዋዘኛ ይሄ ዝም ብሎ ፌዘኛ ቀልደኛ፣ በእነሱ ወንበር ያልተቀመጠ። ይሄ አይመለከተውም። የሚገርም ዳዊት የለም እዚህ ውስጥ። የበግ እንግዲህ ዋዘኛ የለም። በግ ጋር ነው የሚሉ ገባ አይደለ? ነገር ግን አለ ነገር ግን እስቲ ነገር ግን ብሎ ባይብል እኛን የሚመለከተን ከነገር ግን በኋላ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም አለ በቀንና በሌሊት ሀጋ ያደርገዋል። ልክ ኢያሱ እንደሚያደርግ ሀጋ ያደርገዋል። ኢያሱ ጋር ይላል በት ዩ ሻል ሜዲቴት ዜሪን ዴይ ኤንድ ናይት ይልና ይላችሁ። ወርድ ሜዲቴት የምታደርግ ከሆነ ላይፍ ስታይልን የሚያስቀምጥልሃል። ዛት ዞ ሜይ ኦብዘርቭ ቱ ዱ አኮርዲንግ ቱ ዛት ኢዝ ሪትን ዜሪን ይልና ፎር ዘን ዞ ሻል ሜክ ዩር ዌይ ዛይ ዌይ ፕሮስፐረስ
You will make your way prosperous. When you meditate the word of God, you will make your way prosperous. I am making my way, prosperous. Prosperous. Because I am meditating the word of God. Got to learn? Way in prosperous, just day and night meditate the word of God. Nothing more, nothing less. You shall make your way prosperous. And then you shall have good success. If you meditate the word of God day and night, you shall have good success. Amen. You can never fail. Amen. Are you meditating the word of God? Yes. You can never fail. Amen. You can never fail. Amen. Word meditate metadarka kore, you shall have good success. Amen. You can make your way prosperous. Mengede yekanehur. Because you are meditating the word of God. እግዚአብሔር ተባረከው ዳዊት እንደ ምስጉን ነው ካለ ነገር ግን በእግዚአብሔር በቀንና በሌሊት ቃሉን ያሰላስላል ሜዲቴት ያደርጋል እርሱ ማለት ይሄ ሜዲቴት የሚያደርገው ሰውዬ ላይፍ ስታይሉ እንደዚህ ሆነ አለ እርሱ በውሃ ፈሳሾች ዳር እንደተተከለች ፍሬዋ በየጊዜው እንደምትሰጥ ይሁን ሜዲቴት የምታረገው ሆነ ወቅቱን የተጠበቀ ፍሬ አታፈራም በጊዜውም ያለ ጊዜው ፍሬማነህ አሜን በጊዜውም ያለ ጊዜው ፍሬማነሽ አሜን በጊዜውም ያለ ጊዜው ታፈራለህ ወክ ተጠበቀ ፍሬው ለይ በቆሎ አይደለም ስንዴም አይደለም አይ ከሞን ሃሌሉያ ወንዝ ዳር እንደ ተተከለ ዛፍ አረ ፍሬውን እንደማያቋርጣል ቀጠሉ እንደማይደርቅ እንደዛ ነው አለ ወርድ ሜዲቴት ስታረግ እግዚአብሔር ታቃለ ለምላሜን በህይወት ላይ ያዘራል ለዚህ ቆኖ ህይወት እንደ ነው ስትባል አይ ሜዲቴቲንግ ዘ ወርድ ኦፍ ጋድ ለምላሜ ነው ሃሌሉያ አይ አም ሜኪንግ ማይ ዌይ ፕሮስፐረስ ሃሌሉያ አይ ሻል ሃቭ ጉድ ሰክሰስ የኔ መንገድ ሃሌሉያ እንደ ንጋት ብርሃን ነው ሙሉ ቀን ስኪሆን እየተጨመረ ይበራል because I am meditating the word of God I am meditating the word of God day and night I am meditating the word of God ቋንቋ የእግዚአብሔር ቃል ነው ወሬ የእግዚአብሔር ቃል ነው አስተሳሰብ የእግዚአብሔር ቃል ነው ንግግር የእግዚአብሔር ቃል ነው ስለዚህ I am making my way prosperous ዳዊት ሜዲቴት አረጋለዋል ስለዚህ ላይፍ ስታይል እንደዚህ አይነት ነው እግዚአብሔር ተባረከው እንዲያለት ላይፍ ስታይል በእጅ መጫን በጾም ጸሎት አይመጣም ዘይት ምና አይሁን ሁሉ የራሱ ፐርፐዝ አለው እንዲያ አይነት ሰክሰስፉል ይሆነ ፕሮስፐረስ ጉድ ሰክሰስ ያለው ላይፍ ስታይል ዴይ ኤንድ ናይት ሜዲቴት ዘ ወርድ ኦፍ ጋድ ስለዚህ በመንገዱ ሁሉ የተከናወነ ነው የምትሆነው አንተ ፌል ማድረግ አትችልም ሄጄ ነበር ነገሩ አልተሳካም የሚል ዜና ይዛ አትመጣ ሄጄ ነበር ሰው ሁሉ ሲመለስ ነገባው ተላለ ሄጄ ነበር ብዙ ሰው መለሱ ከዛ ማለት ነው እንጎትተው ጠሩኝ ተላለ ማለት ለምን አይ ካን ኔቨር ፌል I can never fail. Come on, say, I can never fail. ትሄዳለህ ኮሌክት አርገ ተውታል አይ አልተሳካልኝ እንትን ብዬ ነበር ሞክሬ ነበር ወቅቱ አይደለም ወቅት አንተ በወቅቱም ያለ ወቅቱም ተሳክቶልሃል አሜን ጨብጣውና አጠገባለ በጊዜውም ያለ ጊዜውም ተሳክቶልሃል አሜን ምንም ወቅት ምናምን የሚባል ነገር አንተ በጋር ታይም ዞን ነው የምትንቀሳቀሰው ናው በሚባል ታይም ዞን ትከሳከሳል በጋር ታይም ዞን ትከሳከሳል ሁሌ you are successful የሚያምን አንድ ሰው አሜን ይበል let me tell you one thing ለባላይምሮና ለፉሊስ ሰው አሁን ይሄ ስሎጋን ወይም ደግሞ ዝም ብሎ ፉከራ ምናምን ይመስላል i can never fail እስቲ ቦልዱን i can never fail i can never fail እስቲ ከስፒሪት ለጋቆስ እኔ ፌል ማድረግ አልችልም በልስ አንደኛ ዝርያ ይፈቅድልህ ሁለተኛ ደግሞ እየበላ ያለው ፌልም ያረክ ሳይው ሰክሰስፉል የምትሆንበት ነው ከገባህሜ ጀመርሽ ማለት ጨረስክ ማለት ነው ጀመርክ ማለት ጨረስክ ማለት ነው አታታታታ ጨረስክ ማለት ነው ነግራለው ጨረስክ ማለት ነው በአፈሳሾች ዳር እንደተከለች ፍሬዋን በየጊዜው እንደምትሰጥ ቀጠሏን እንደማይረግፍ ዛፍ ይሆነ የሚሰራው ሁሉ ከራወለለታ አሪው ሜዲቴቲንግ ዘ ወርድ ኦፍ ጋድ እምትሰራው በሙሉ ይከራወለለታ አሜን ይሄ እኮ ይሁን በነጻነት እምታነብይበት እንብት እኮ ይሁንሽ የእግዚአብሔር ቃል ሜዲቴት ያርክ ነው አይደል እየምትሰሪው በሙሉ ይከራወለልሻል አሜን ይሁን እዚህ ምድር ላይ ሰዎች ሞክረውት ያልተሳካላቸው ነገር በሙሉ ላንተ ይሳካላል ላንቺ ሳካልሻል ጀምራሻል ተጨርሻል አሜን ጀምራል ተጨርሻል አሜን
ጀምራችሁ አትጨርሳላችሁ። ኢየሱስ ነው። ገብቷል? ኢየሱስ ጌታ ነው። ሰው አፕሩቭ ላያረግ ይችላል፣ ሰው ላያቀ ይችላል፣ ሰው እዚህ ግባ ላይል ይችላል፣ ከቁጥር ላትገባ ሚዛን ላትደፋ ትችላለህ። በሰው አይ ይዳዝ ማለት ዩ ኖ ሁ ዩ አር። እስቲ ሳይ አይ አም በርሴ ማይ ሎርድ ሃሌሉያ። አይ ኖ ሁ አይ አም በርሴ አይ ኖ ሁ አይ አም አይ ኖ ሁ አይ አም ዩ አር ጃያንት ጎ ሳይ አይ አም ጃያንት። የምትሰሪው በሙሉ ይከናወንልሻል። አሜን። ይኸውልህ በዛ ወቅት ተመሳሳይ ቢዝነሶች በሙሉ ሲከስሩ ያንተ ግን ያጠፋ። አሜን። ምን ታመጣለህ እንግዲህ? ምንድነው ይሄ ሰውዬ ንክክ ያለው እንዴ? አዎ ንክክ ያለው ካላ። አሜን። ጋባረን አው ይነካካል። እስቲ ይነካካለው በለስ። ከዛ አረጋጋለሁ። ይኸውልህ ከላይ ከተነካካ ትረጋጋለህ። አንተ ከጎን አትነካካ። አይ ሃሌሉያ። አሜን። ሜዲቴት ነው የምታደርገው። ትምገዋለህ። ይኸውልህ ታስገባዋለህ። ሃሌሉያ። ትምገዋለህ። ሃሌሉያ። ዩ አር አንስቶፐብል። ሳይ አም አንስቶፐብል። ሳይ አም አንስቶፐብል። የሚሰራ ሁሉ ይከናወንለታል። ፊልጵስዩስ ምዕራፍ 4 እናንተ ፊልጵስዩስ ምዕራፍ 4 ከ6 ጀምራችሁ አንብቡ ነው ከ8 ያለው ነው። በቀረው ሳለ ከዚህ በኋላ አለ when you meditate አለ ወንድሞች ሆይ ወንድሞች ሆይ እህቶችንም ያካትት። በቀረውስ ወንድሞችና እህቶች ሆይ እውነተኛ የሆነውን ነገር ሁሉ meditate የምታረጋው እውነት ያለበትን ነገር ብቻ። እውነት እግዚአብሔር ቃል ነው። ይሄው meditate day and night the word of God. እውነተኛ የሆነውን ነገር ሜዲቴት አድርግ። ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹህ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ when you meditate ፍቅር አጋፔ ፍቅር ያለበትን ሜዲቴት አድርግ። መልካም ወሬ ያለበትን ነገር ሁሉ good report ይለዋል እንግዲህ። አንዳንድ ሰው አውሮፕላኑ የግብጽ አውሮፕላን ሜዲትራኒያን ባህር ውስጥ ፓ በቃሉ ሙሉ የግብጽ አውሮፕላን ሲል ይውላል። ፒስካቶስ ቲያ ኢኒኩ ማርን ለምትነግረኝ ራሱ ዘገነነኝ። መስማት አልፈልግም። ውድቀት ተሰማለን። እንኳን ደጋግሜ ሜዲቴት ላደርገውና ለሰው ሪፖርት ላደርገው። ወደቀ፣ ከሰረ፣ ተሰበረ፣ ድልድዩ ተቋረጠ፣ 3 አውቶቡስ ተገለበጠ፣ ባቡሩ ነደደ። እንዲህ አይነት ነገር አትናገር፣ አትስማ። ጉድ ሪፖርት ሜዲቴተር ባይብል እኮ ይኸውልህ ቱምቢውን አስቀምጦልህ ጉድ ሪፖርት። የእንትና ቢዝነስ እንትን ነበረ፣ አይ እሱን አሁን ሽጦ አርፎ ቤቱ ተቀምጧል። ደስ ይለውና ያኛው ደግሞ ይደግመዋል። 3 ሰው ነው ሲሰበሰቡለት ይደግመዋል። ከዛ እነዛ ደግሞ ማት ሰው ባለበት ይደግሙታል። በቃ ዘይ አር ኢንጆይንግ ፌለሪቲ ማለት ነው። Cheap prostate. This is devilish. Anta kasamayna. Amen. You are meditating good report. Amen. Choosti, I am meditating. I am meditating. Good report. Good report. Yes, sir, udkat. Ye company udkat. Ye hager udkat. Yentin udkat. Emmias deseto agarant bicha. Agarant na agarant bicha. Inya babla kachinu desimila. Amen. Lazino, meditate sattadrak. Meditate mataragu ko egabba benuko. ስለዚህ ስታስገባ መታስገባው ይሄ ትርክ ምርክ ነገር አታስገባ። ይሁን ዜና ይሄ ዝም ብለህ አሁን ሲኤንኤን ላይ ስትቀመጥ እንኳን ዝርዝሩን አትስማ። አርስተ ዜናውን ሰምተህ ዞር በል። በዝርዝሩ ውስጥ ሌላ ነገር ይከትባል። ምን ነው አልጀዚራ ትልና ከዛ በኋላ ደግሞ ዝርዝሩን ደግሞ በኋላ እናቀርብላል። ዝርዝሩ ውስጥ የሆነ ነገር ይከትባል። ከዛ ዩ አር ሜዲቴቲንግ ዛት። ከዛ በህልም ነብር ሲያሳድድ ታድራለህ። ዘበኛው በር ቆልፎብህ ፈተና ልትፈተን ስትል ረፍዶብህ ከእንቅልፍ ሰዓት ነቃ ምናምን እንደዛ አይነት ህልም ነው የምታየው። ወርድ ስታነብ ይሁን ወርድ ሜዲቴት ስታረግ እጆችን ሽባ ሲነሳ ታያለህ። ሰዎች ሲፈወሱ ታያለህ። አዳዲስ ዝማሬ ሲዘምር ታያለህ። አዳዲስ ሽብሸባ ስታሸበሽብ ታያለህ። ወርድ ስትናገር ይታያል። ኧረ ገባ። አሜን። ለምን ኤቭሪቲንግ ዘ ባይ ፕሮዳክት ኦፍ ዘ ኢንፑት እኮ
የኢንፑት እኮ ባይ ፕሮዳክት ነው ወይም ደግሞ ያስገባው ኢንፑት እኮ ፕሮዳክት የሚወጣው ወጥቶ የዛ ባይ ፕሮዳክት እኮ ነው የሚወጣው ወርድ ካስገባ የወርዱ ነው የምታወጣው መጥቶ የሚያነጽ ነገር የሚከትብሽ የሚያነሳሳ ጸጋን የሚያበረታታ ከፍ ከፍ የሚያደርገ ወደ እግዚአብሔር የሚያመጣ ወርድ እንድትበላ የሚያደርገ እግዚአብሔር እግዚአብሔር የሚያሰኝ የእግዚአብሔር መንግስት የእግዚአብሔር መንግስት የሚያሰኝ እሱን የሚያሰኝን ሰው ዙሪያ ካለ እሱን ስማ ከስተቀረገን ايه غسانغس نا غسانغس نغر براذر ميديتيشن انت من مين يسات مثلا ميديتيشن كون يسات كذا بالا ذا هول دي اها اها لون دي تيسوس من هذا من انت تايو من انت تسمو من برو بقى ام تاسجبيون نو متوني ام تاسجباون نو متوني ليلى نغر كو ادل براذر يقول يتسطن منفس هذا راسني مغزات منفس استي راسني مغزات منفس when you have the mind of christ يا كريستوس مايند سينور اتوراج ريلاكس نمت جنتل نمت هاليلويا رغا ابلا نمت يو ار كينج كو ريغا ناسي ميسينج ناسي بروكن اتغبي يالون سو ميامنت نغير يلم بروت امتاطاو نغير يلم ميامنت نغير يلم ريلاكس ارغست ريلاكس يو ار كينج جست ريلاكس ريلاكس جيف جلوري لجزابر كبرانت هاليلويا